አንድ ጤነኛ ሰው ከሰው ጋር ሲያወራ እንዴ ነው የሚያወራ? እኔ ምል እንዴት ነህ? ሰላም ነው ወይ? ዋ አምሮባችኋል፣ ዛሬ እዚህ ቦታ መጣችኋል። የሚገርም ነው እንግዲህ እዚህ ቦታ ከመጣችሁ እያልኩ እኔ ባወራ እነዚህ ሰዎች ቦታ የሚሰጡ ከሆነ ከልብ እየሰሙ ከሆነ የራሳችሁ የሆነ ፖዘቲቭ የሆነ መልስ እየሰጡ ሰው እንዲህ ነው የሚቀመጠው፣ ሰው እንዲህ ነው የሚያወራው። በቃ እንዲህ የሚያወራ ከሆነ እኔ እንኳ ሳወራ ማነው እየሰማኝ ነው ብዬ ነው የማስበው። ደስ ያለኝ ነው የማስረዳው፣ የሚጠይቀው፣ የምንጫወተው። ይሄ ጥሩ የአንድ ሰው አቀማመጥ ነው። አንድ ጤነኛ ሰው እንዲህ ይቀመጣል። አሁን ደግሞ ወደዛ ዞራቸው፣ ቁሙ፣ ወንበራችን አዞር እስቲ፣ ወደዛ ወደሱ ዞሩ። እኔ ግን ጌታ እንዲህ ያሳየኝ፣ በርካታ ክርስቲያኖች ለጌታ እንደዚህ ዞሮ አየው። ቸርች ይመጣሉ፣ አመን ይላሉ፣ ያመልካሉ፣ ግን በሀሳብ አይገናኝም። ከልብ አይደለም አምልኳችን፣ ሩጫችን፣ መንገዳችን ከልብ አይደለም። ከልብ እየሰማን አይደለም፣ ግን እኮ እየሰማ ነው። እኔ እዚህ ሆኛው ስማችሁን ቤጠራ እየሰሙ ነው ያለው፣ ግን ከልብ አይደለም። ሌላ ነገር ነው ያሰቡት። ያሰቡ ነገር አለ፣ ያቀዱ ነገር አለ። ይሄ ኋላ የምሰሙ ነገር ተጨማሪ ነው እንጂ ዋና አይደለም። ክርስትናን ለጊዜው የያዙ ሰዎች እንዳሉ ጌታ አሳየኝ። ፈልጎ ቸርች እየመጡ ለጊዜው ነው፣ ሌላ የሚያስቡ ነገር አለ። ሌላ ጉዳይ ነው ዋናው። ኢየሱስ ጌታ ነው። ጌታ የብዙዎቻችሁን ታሪክ ለመቀየር ሰዓት ደርሷል ብሏል። ታሪክ ለመቀየር ግን ያለ እንዲህ ነው፣ ማን ይሰማኛል ብሏል። ማን ይሰማኛል? ማን ይወጣል? ማን ያደርጋል? ማን ይታዘዝልኛል? በምድር ላይ የበዛው አመፀኛ ሕዝብ ነው አለኝ። ሰምቶ የማያደርግ ሰምቶ የማያወጣ በጌታ ያላመነ ሰው። አሁን ሁላችሁ የየራሳችሁን መታወቂያ ብታወጡ መታወቂያው የአንዳንዱ ቃለ ሕይወት ሙሉ ወንጌል JWCJ ሊል ይችላል። መታወቂያ ነው የሚለው ግን ለአምላክ ለእግዚአብሔር ያልተለየ ሰዎች፣ እግዚአብሔርና ነቢን ከልብ የማይሰሙ ሰዎች ገርሞኛል። በርካታ ክርስቲያኖች ማኑ ሰው ለሰው ይዋሻል። እኛ ራሳችን ለራሳችን ነው የምንዋሻው። ሰው ለራሱ ይዋሻል፣ ሰው ራሱን ይሸውዳል። እና በርካታ የእግዚአብሔር ተከታይ የተባሉ ሰዎች እየተከተሉ ሳይሆን ራሱ በራሱ ራሱ ነው የሚሸውደው። ከልብ ያልወጡ ሰዎች እንዳሉ ጌታ አሳየኝ። እና አሁን ከነቢያቶችና ከእግዚአብሔር ጋር ጉባኤ አይገናኝም። ምንም ጌታ ይበል፣ አሁን ታይኛለሽ እንዴት እንደምጸልይልሽ። ለአንዳንዱ ማነው በጌታ ስም ይህ ሰውዬው የት ነው የምታቀኝ የት ነው የሚያቀኝ እስከምትሉ ማነው በብዙ ምልክት እኔ ጸልያለሁ። አሜን አሜን። ያው ብዙ ጊዜ የዚህ በፊት ትንቢት የሆነ አሜን ብቻ እንዳት በአሜን አይመለስም። ትንቢቱ አይሆንም እኮ አይደለም እኮ ከለመድሽው በላይ ሆኖብሻል። የሆነ የት እንደሆነ አይሻለሁ አይደለም የሚባለው እዚህ ቤት በዚህ ቀን ከዚህ ተነስተች ወደዚህ ስትሄጂ ነው የማየው። እዚህ ቁርጥ ነው እና የሆነ እኛ ደግሞ ቁርጥ አለመደንም። በጅምላ የሆነ ቀይ የለበሻ አለሽ ከውስጥ በኩል ይሄኛ ይሄ ነው የለመድ ነው። አሁን ተሻሽሏል። አሜን ወይ? አሁን ከእናንተ ውስጥ እኔ አሁን ሲጸልይ ማን ነው በኪስሽ ያለው ገንዘብ፣ ዛሬ ቁርስ ምን እንደበላሽ፣ አሁን ከዚህ ወጥተሽ ወደ ማን እንደምትሄጂ፣ ትላንትና ምን አይነት ህይወት እንደነበረች ያለው ጉዳይ ሁሉ ከፈለክ ለአንድ ሰው በትንሹ 20 ምልክት አንተና ጌታ ብቻ የሚያውቀው ምልክትን ያስቀምጣለሁ። ይሄ ምልክት ሁሉ መጥቶ ይሄን ምልክት እንደ ቀብድ ሰጥቼሽ ይኸው በቃ ይሄ ምልክት ይሁንልሽ። አሁን ይሄን ሁሉ የምናገረው እግዚአብሔር እንዲህ ይላል ብዬ ብናገር ምልክቱ አመን ይላል፣ በምልክቱ ይደነቃል፣ ግን በድምፁ ሰው አይጸናም። ከምንም በላይ ማለት ነው። ምልክቱ እኮ ጆክ አይደለም፣ ፌክም አይደለም። በቃ ያው ጌታ እግዚአብሔር አንተን እንዳገኘ ነው ምልክት የሚሆነው።
የምልክቱ ማለት ነው እንደው ዝም ብለሽ ከላይ ከላይ እንዳይሆን ማለት ነው የውስጥሽ በቃ ያለቀ ጦሶ በጌታ በኢየሱስ በቃ ዛሬ ጌታ እንዳለ አገኘኝ እንድትይ ነው በነገራችን ለጌታ እግዚአብሔር ብዙ ምልክት ካበዛ ዘጋው እንዳትይ አሁን አንዳንድ ሰው ማለት ነው ጌታ ብዙ ሲናገር በቃ ዛሬ ጌታ ሁሉን ተናገረ ይላል አልተናገረም አለማመንሽ ነው የሚያሳውቀው ምልክት ከበዛ ባንቴ ላይ በቃ ማዘን አለብሽ ጦሶ ማለት የለብሽ እንዲህ ማለት አለብሽ እኔ ለጌታ እንደዚህ አስቸጋሪ ሰሆነ እንዴ እኔ አላመንኩ ማለት ነው ለእኔ ሁሉ ምልክት ምን አመጣ መቼ ማለት ነው ወንድምን አጎትን አያትን በኪስ ያለው እቅድ ሁሉ ጌታ ከተናገረ ደስ አይብለሽ ላመነ ሰው ምልክት አያስፈልግም ምልክት ሁሌ ማነው ላላመነ ሰው ነው እዚህ ጋር አንድ አይዛብ ብታመጪ አሁን ኢየሱስ ብቲ አይገባው በቃ እሱ እራሱ በሚገባው ማነው እዴ እንዴ ሰውዬ እስከምል ድረስ ምልክት ያስፈልጓል ያለዚህ አይመለስማ ምልክት ለአይዛብ ነው እንጂ ምልክት ለኛ አያስፈልግም አሁን ግን በስጋት ስለመጣችሁ በጥርጣሬ ስለመጣችሁ ውስጣችሁ ስላልሞላ በጌታ ስላላመናችሁ ማነው አምላክ እግዚአብሔር እዚህ ቤት በተለይ ማነው ዙሪያሽ ሁሉ ማነው በሁሉ ያስቀምጣል በዛ እንኳን ጸና በዛ እንኳን እንወጣ ጌታ እንደዛ አድርጎ ራሱ አናደርገው ስለዚህ ጌታ እንዲህ አሳየኝና አሳየኝ እዚህ አሳየኝና ሰው እኮ እንዲህ ነው አለኝ የማይወጣ የማይጸና ብያቸዋለሁ ሌላ ቦታ እያዩ ግን አመን ይላለሁ አመን አሉ ማለት ይሻሉ አይደለም ለአንዳንዱ ቢዝነሱ ነው ጌታ የሆነው ለአንዳንዱ ሰዎች ጌታ ሆኗል ለአንዳንዱ ትዳሩ ጌታ ሆኗል ለአንዳንዱ በየወር የሚያገኘው ገቢ ጌታ ሆኗል ይሄ ዋናው ጌታ ተጨማሪ ሆኗል ሄሊና እስቲ አስቡ እስቲ ና ጌታ ይክበር አስቡ ነቢይ ሄኖክ ዶክተር ቢሆን ዘማሪ ጌታ ይክበር የሆነ ጉዳይ ቢያማው እኔ ነቢይ ቢሆን እሱ ዶክተር እኔ ነቢይ ይሄ በሽተኛ ወደ ሐኪም ቤት ይሄዳል ሲሄድ ይለዋል ደሙን ወስዶ ያለው ጉዳይ ሁሉ ካየ በኋላ አንተ ችግር አለብህ ይለዋል ኤችቪ አለብህ ይለዋል ዶክተር ነው የሚለው ጦሶ ብሎ አልቅሶ አዝኖ እዚህ ይመጣል ወደ እኔ ይመጣ ደግሞ እኔ ደግሞ አልወሰድኩም ማአው ጉዳይ የለም እንደዚህ አየውና ስሚ ጌታ ክብር ነው አዎ አባቴ ገዛኝ ነው አዎ የጄ ደብሊው ዘማሪ ነኝ አዎ እኔ ባንተ ውስጥ ምን ያለው የጌታ መንፈስ ያሳየኛል ኤችአይቪ ያሳየኛል አዎ የእግዚአብሔር ሰው አዎ የእግዚአብሔር ሰው አሁን ተፈውሳል ብዬ ትንብስ ሲናገር ጦሶ ተገላገልኩ አይልም አይልም ድጋሜ እሱ ጋር ሄዶ ይጠይቋል አለብኝ የለብኝ ይሏል እሱ የለብኝ ካለ ነው ገና ደስታ የሚያገኘው እኛ ሁላችን እርግጠኛ ሆኜ የምናወራው ጉዳይ ቢኖር ከጌታና ያው ጌታ ነቢይ አንድ ቦታ ብናስቀምጥ የሆነ ሰውዬ ብናስቀምጥ ሰውዬ ነው እንጂ እኛ ጌታ እናምንም እሺ ወደ እሱ አልሄድም ቀጥታ ወደ እኔ መጣ እሱ ምንም አልሰማም ሐኪም ቤት ይደሃል አልሄድኩም ኤች አይ ቪ አያለሁ በጌታ ስም በእኔ ላይ እንዴት ሆኖ አይቀበልም ይቀበላል ሐኪም ካልተናገረም በሽታ የለበትም በቃ ሐኪም ከተናገረ ነው ልቡ የሚወርቀው ሐኪም ከተናገረ ነው ልቡ የሚፈወሰው ነቢይና ጌታ ተናገረ አልተናገረም የነቢይና የጌታ ሁሉ ውሸት ነው አሁን ሁላችሁ መልክሽ እዚህ ጋር ጠቁሯል መልክሽ የጠቁረው ማነው ከጌታ ሰምተሽ አይደለም የሆነ ወሬ ሰምተሽ ነው ጌታማ ትሞቻለሽ አላለሽም ትወርሻለሽ ነው ግን የጌታ አይሰማሽማ አንዳንዱ ጤና ጣቢያ ሄዶ ልብ ጠብቷል አንዳንዱ ገና ሁለት መስመርት ሲነኝ የሆነ ቀበሌ ክስ ተጀምሮ ልብ ጠብቷል ጌታ እኮ ያለው ያንኑ አሻግራለው ነው ይሄን አሻግራለው ቁጭ አድርገሽ በሰዎች ወሬ ልብሽ ወርቋል ኢየሱስ ጌታ ነው ኢየሱስ ጌታ ነው
እና ጌታ እንዲላላ አሁን ዛሬ በጣም ገርሞኛልና እንዲኖኛለ የምሰማይ ሰው የለም የሚያምን ሰው የለም ውጣ አካልኩስ ማን ይወጣልኛል አሁን ጌታ እግዚአብሔር ዛሬ ለብዙዎቻችሁ ማንም በሚታይ ምልክትና በሚታይ ሁኔታ ልጄ ሆይ ውጣ ብሎ ጌታ ይናገራል አትወጣማ አንተ አክሽን መቼም አንተ ድርሻ ነው አክሽን ምትወዛ አንተ ነህ ለሁሉን ድርሻ አለ ምናገራው እግዚአብሔር እኔ ትንብት ይናገራለሁ አንተ አክሽን ትወዛለህ ኃይል የማን ነው ኃይል የእግዚአብሔር ነው አንተ አሁን ቤተኛው ምንስ ጌታ አለ ብላ ተወጣ እኔ ቅድም ለዛ ነው ቆይ ጌታን ፈልጎ የመጣ ሰው ማን ነው ጌታን ፈልጎ የመጣ ሰው ለጌታ መገዛት አለበት ለጌታ እሺ ማንል ኮሬ ምን አመጣንኛ ወይ መምጣት ወይ አለ መምጣት ወይ ማመን ወይ አለ ማመን እያመነ ደግሞ እንዴት ነው የምንጠራጠረው እኛ በጌታ ኮነ በሰው አይደለም ሁላችሁ ገብታችሁ አሁን በወንበር ቁጭ ብላችኋል አሁን ከእናንተ ውስጥ ወይኔ ከመቼ መቼ ነው የሚወርቆ የሚል ሰው የለም ዛና ብለሽ እንደ ቁጭ ብለሻል ወንበሩን አምነሽ ሰው ጌታን አያምንም ስለዚህ ለማልንገር ማን ይወጣል ማን እሺ ይለኛል ማን ይታዘዛል እኔ እግዚአብሔር ብናገር ጌታ አለኝ ብሎ ማን ይጸናል ወሬ ነው እንጂ ምረበሸ በድምፅ እኛ ማንጸና ሰዎች ነን አስቸጋሪ ትውልድ ነው አለ ጌታ ተባረክልኝ ተባረክ እዩ እንግዲህ በስንት ስቃይ እነ ሙሴን እነ ሙሴ ወጡ የሀገር ወርቅ ይዘው መጡ ትላንትና ጡብና ጭቃ የለመዱ ሰዎች ወርቅ ሁሉ ካገኙ በኋላ ከተወሰነ ጊዜ በኋላ ይሄን ያገኙ ወርቅ ድጋሜ እዚህ ጋር አቆሙና ወርቅ ደግሞ ወርቁን አምላክ አደረጉ ከችግርና ከመከራ ያወጣነው እግዚአብሔርን እረሱ በዛ እግዚአብሔር ለነሱ ሞገስ ሰጥቶ ላገኙ ለዛ ወርቅ ድጋሜ ይሄን ወርቅ እንደ አምላክ አድርጎ ያመልካሉ ሙሴ ሄዶ ጸልዮ ሲመጣ ማለት ነው እዚህ ያለው ሰው ሁሉ ጌታን ትቶ ሌላ ወርቅ ነው የሚያመልከው ትላንትና ጌታ የሚያመልኩ አሁን ደግሞ እንጨት ያመልካሉ ብረት ያመልካሉ ስለዚህ አሁን ለብዙ ሰዎች ማለት ነው ለአንዳንዱ ጌታ የሆነው መስሪያ ቤት ነው ጌታ የሆነው ትዳሩ ነው ጌታ የሆነው ከተማው ነው እንጂ ጌታ ጌታ ነው የሚል ሰው የለም አለ አሁን ጌታ ሲናገር ሰው ሁሉ ጀርባ አዙሮ ነው ማለት ነው ዙሩ ተባረኩ እንደ ወደ ቦታችሁ ሂዱ እናንተ ማተበራታላችሁ ሃሌሉያ እና ዛሬ ጌታ እንዲህ ያለኝ ነው አሁን ጌታ ይናገራል ግን ማን ይወጣል ማን ይጸናል እግዚአብሔር ብናገር እግዚአብሔር አለ ብሎ ማን ይሽላል እሺ ከዛ አንድ ሰው አንሳል ከየት ነው የመጣው ተቆቃ ነው ተባረካ አንተ አዲስ አበባ መሆን አትፈልግም ፈልጋለሁ አዲስ አበባ መሆን ትፈልጋለህ አዎ አስቡ እንግዲህ ይሄ ወንድማችን ወደዚህ ጉባኤ እየመጣ ጸሎቱ ምንድነው እባክህ ጌታ እግዚአብሔር ሆይ አዲስ አበባ አስገባኝ ነው አሁን ከምጸልዩ አንደኛው ጸሎት ማነው ምንድነው አዲስ አበባ አስገባኝ ነው ጸልዩ መጥቷል አሁን ደግሞ ጌታ ትንቢት ብናገር ከዛሬ ማታ ጀምሮ እኔ ካንተ ጋር እሆናለሁ ከዛሬ ጀምሮ አዲስ አበባ ኑር አዲስ አበባ ኑር ብሎ ጌታ ብናገር ኡፍ ተገላገልኩ ጌታ አለኝ ብሎ ኑሮ ይጀምራ ያውላችሁ ሊኑሩ ኮነ ያለው ጠይቆ መጥቷል ፈልጎ ነው የመጣው ምን ለመሆን ጌታ እግዚአብሔር አዲስ አበባ አስገባኝ ዛሬ ቁርጥሽ ነው የምነግርሽ እንደንዳንሽ አዲስ አበባ አስገባኝ ብሎ አይደለም ሊገማ ነው ያለው አዲስ አበባ ለመሆን ሊያጸልይ መጥቷል እግዚአብሔር ሆይ አዲስ አበባ ሊገባ ፍላጎቴ ነው ሐሳቢ ነው ላድርገው ብሎ መጥቷል እንግዲህ አሁን ጌታ ይናገራል እኔ ካንተ ጋር ይሆናለሁ ማን አለ እንዳትል ወንድሜ እኔ ነኝ አጎቴ እኔ ነኝ አባቴ እኔ ነኝ እኔ አንተን አኖራለሁ እንኳን ለራሴ አይደለም ለብዙዎች አባት አደርጋለሁ ግን ከዛሬ ጀምሮ ኑሮ ቀጥል ብሎ ጌታ ብናገር እዚህ ጋር ጦሶ ብሎ አመን ብሎ ይሮጣል ክሮቴ በኋላ ልክ ትንቢቱ ሲያልቅ ማለት ነው ከዛ እንዲህ ይላል አዲስ አበባ አዲስ አበባ አዲስ አበባ ቤተ ክርስቲያን የአዲስ አበባ አማርኛ ውስጥ አማርኛ ራሱ አያኖርም ሰማችሁ አይደለም
አሁን ያስባልኩ ቤት ክራይ አማረኞስ ማቃውሶ አለ ኬቲ መጣል እንዳጋጣሚ ካልተሳካልኝ ድጋሜ ወርደት እንዳይሆንብኝ አሁን እሱ ማኖ የማይኖር ከሆነ የማይወስድ ከሆነ መስማቱ ምን አስፈልገ ለጸልየ የልብ አንተን ቆሻተልን ተናግሮ ማነገታ ለኑሩ አርክ ኑሩ ነው ያለው ለክ እዚህ አመን ካለ በኋላ ጌታ እንግዲህ ድጋሜ ወደ ሀገሬ እንዳትመርስ እኔ አለው ነው ያለው በቃ አሁን ወጣሃል ከዚህ በኋላ ብሏል እኔ አለው ብሏል አሁን ቅድም ለዛ ነው እኔ አምላክ ብናገር ጌታ አለ ብለው አሁን ጌታ ተናግሮ ኮነ በቃ ጌታ አለው ካለማ ያኖረኛ ይሰማች ነው እንዴ ቃል ወጣ ድምጽ ወጣ ጌታ አለው ብሎኛ ጌታ ካለማ ብሎ አይጸና ስለዚህ የማይኖር ከሆነ የማይወስን ከሆነ ትምብቱስ ምን አስፈልገ ጌታስ ምን አስፈልገ በጭንቅላታችን ማሰብ ካልቀረ ህሳሙ ካልቀረ ምን አስፈልገ ጌታ በራሳችን سنፈልግ ኖርን አማረኛው አስበን ዙሪያ አስበን መኖር እንችላለን መተው እንችላለን ድርሻችን ነው ይሄ እኛ እየቻለ ለምን ወይ ደሞ ከሰማን ማንሰማው ለምን ከሰማን ወከልብ የማንሰማው ማለት ነው ጌታን ከሰማን በኋላ ወደ ሳብ ምን አመጣ አሁን ሁሉ ሰው አሜን ካለ በኋላ ወደ ሳብ ይገባል ከዚህ በኋላ መጣናል አብርሃም እንዴ አለው አብርሻ ቤት ውጣ ነው ያለው ምንውን ውጣ ከዛ እኔ ካንተ ጋር ይሆናለሁ አብርሃም በድምጹ አመነ ወጣ ጌታ መልካም ነው ጌታ መልካም ነው እኔ ካለም ባህሪ አንደኛው ባህሪ እንደማናችሁ ሰው ነኝ ካለም ባህሪ አንደኛው ባህሪ ሳልዋሽ የማወራው ነገር ቢኖር ማለት ነው እውነቴን ነው የምላችሁ በአንድ ቀን ሁሌ ማለት ይችላል 18 ሰዓት ነው ማገለግለው 18 ሰዓት አገልግዬ ደክሞኝ አያውቅም እስከ ዛሬ እኔ አገልግዬ ማለት ነው ደክመኝ ቢያላቅም ዛሬም 18 ሰዓት ነገም 18 ሰዓት ከተቀባው እስከ ዛሬ ድረስ ማለት ነው ከተቀባው እስከ ዛሬ ድረስ እና አብረጅ ሁሌ እኔ ጌታ መስብኮ 18 ሰዓት ነው በአንድ ቀን አሁን ኮ በደም ጌታ ሳንረዳ ማለት ነው በደም ሳናቀው ሳንታዘዝ ግዚኦ አለፈብን ለኛውን ትምባትን በደም እርካሽ ጌታም እርካሽ እኔ ሳስቦ እኔ የማቀው አንድ እግዚአብሔር ነው ግን ይመስለኛል ብዙ እግዚአብሔር ያለ ይመስላል ሰው እኔ ግን የማቀው አንድ ነው የማቀው አንድ ነው ሰው ለአንዱ ጌታ ካልታዘዘ ለአንዱ ጌታ ካልተገዛ ለማን ይገዛ? እስቲ አንዴ ጅሽን ያጅዝ ያጅነዚ እስቲ እንደበለ እግዚአብሔር በሚናገረው ላይ የራሴን ዕውቀት አልጨምረም አሁን ትልቁ ችግር የሚያመጣው ዕውቀታችን ነው የሰማችሁ ነው ትልቁ ችግር የሚያመጣ ምንድነው እህ ትንሽ የሚናቀው የኛ ሜሞሪ አሰጋሪ ሆኗል ጸንተን እንዳንቆም አቅም የሚያሳጣ ሐሳባችን ነው እቺ መታከለ ወቅት ይዘን ማለት ነው በጌታ ላይ እንጨምራለን አንድ ሰው ወደ እግዚአብሔርና ወደ ነብይ ሲመጣ እኔ እንደኔ ማለት ነው እንደሚገባኝ ከሆነ ያውን ባዶ ሽት ነው እዚህ ጽሑፍ አለ እዚህ ላይ ጽሑፍ ያለ በኢትዮጵያ ይሁን በዓለም ይሁን በዓለም አንተ በዓለም ውስጥ የሚያምነው አንድ ነብይ ካለ ወደ እሱ ሂድና ሲጠው ለሱ ባዶ ሽትን ስጥ እስቲ ህይወትን መዝግብልኝ የኔ ህይወት የት ነው የሚሄደው ከዚህ በኋላ አቅጣጫ አሳየኝ ምራኝ ጌታ ካንተ ጋር አለ እኔ አምናለሁ ባዶ የሆነ ማንነት ንጹህ የሆነ ማንነት ንጹህ የሆነ ልብ ለጌታ ተገዢ የሆነ የምሰማ ለዛው የምጸና በላይ እስቲ የእግዚአብሔር ሰው ምን ላደግ የት ልገባ ምን ሊሆን ጌታ ካንተ ጋር አለ አንተ የእግዚአብሔር ሰው ነህ እኔ አምኛለሁ እግዚአብሔር ስለሌለ ምን ይላል እዚህ ጋር ሙላ አለኝ ብትል እኔ ሞላ አለሁ የሰማችሁ ነው ሙላ አለኝ ነው እሺ ከዛሬ ወር ጀምሮ እንዲሆነሽ እንዲቆንሽ በኋላ እንዲትወኛለሽ ከዛ እንዲ በዚህ መሃል መጽናት አለብሽ መጸለይ አለብሽ እኔም ጸልያለሁ አንቺን በርቺ አይዞሽ ግን ከዛ በኋላ እንዲቆንሽ እንዲ ነው የምትሆኚ እንደዚህ እንዳጋጣሚ ካልሆን እንዲ ነው ጉዳይ የሚሆነው ይሄ መጽሐፍ አቅሙና ጉልበቱ አለ ይውቀቱም አለ ጌታ ሰጥቶኛል
አሁን ግን ሁሉ ሰው ወደ ጉባኤ ሲመጣ የራሱን እውቀትና ስትራቴጂ ሞልቶ ነው የመጣው። ከፈለገ ጌታ መጥቶ እዚህ ይግባ እንጂ እኛ ወደ እሱ አንገባ። አሁን ሁሉ ሰው ሙሉ እኮ ነው እዚህ እዚህ ያለው ሁሉ ሙሉ። ጌታ ከፈለገ መጥቶ ወደ እኛ ይግባ እንጂ እኛ ወደ እሱ አንገባ። እና ሰው ሁሉ ሲመጣ ሞልቶ ነው የመጣው። እዚህ ላይ አንድ ጤነኛ ሰው በጣም ብጽፍ እኔ በሱ ላይ ብጽፍ የሱም የኔም አይነበብም። ይነበባል? እሱ በጻፈው ላይ እኔ ደርቤ ብጽፍ የሱም አይታይም የኔም አይታይም። ጌታ መልካም ነው። ጌታ መልካም ነው። ለዛ ነው አሁን እዚህ ከመጣ በኋላ አንተ የራስህ ስትራቴጂ ሞልተህ መጥተህ አሁን ጌታ ሲናገር የኔ አመን እንዳትይ ያንተ እውቀት አለ ያንተ ነገር አለ ኑሮ እንዲህ ነው የምትሆነው እየሄድክ አንተ ያንተ አንተ የእግዚአብሔር ጸንተሽ እንዳትሄጂ መጽናት ነው ያቃተሽ። በጌታ እንዳትሄጂ ማኖ እኛ ቃል ተለምደን ሰው ጌታ አምነው ወጥቶ ያያቀ እኛ ቸርች እንሄዳለን አዳራሽ እንቀመጣለን እናመልካለን እንጂ በጌታ አምነን አናለቀው። በውስጥ አዋቂነት የኛ ክርስትና የሁላችን ማለት ነው ሞኝን ፈልግ ነው። አሁን ጌታ እኔ ካንተ ጋር አለ እኔ ካንተ ጋር አለ ሌላው ቢቀር ብዙን ተው። እዚህ ጋር አንድ ሰው አንስቼ ማለት ነው ልክ እዚህ ጋር እንደ ወጣሽ ቡና ባንኩ ጋር ታርጋ ቁጥር እንዲህ እንዲህ የሆነ ታክሲ ይቆማል። ሹፌሩ ስሙ እንትና ይባላል። እኔ ያው ልጅ ቃል አወጣለሁ እርግጠኛ ሆኜ እናገራለሁ በድንቅና በታምራት ያንተ የታክሲ ትራንስፖርት አትከፍልም። ይኸው ለምልክት ይሁን ዘንድ ታርጋው ይሄ ነው ሹፌሩ ይሄ ነው። እንደ ገባሽ በግራ በኩል እንዲህ አይነት ሰው ታገኛለች። አንቺ ቁጭ በይ አንቺ ማታውቂው ሰው የታክሲ ይከፍላል ሂጂ ግቢ ብዬ ትንቢት ብናገር እሺ ብለሽ ስትሄጂ ታርጋው ልክ ነው ሹፌሩም ልክ ነው። አሁን እንዳትቀመጪ በኪስሽ ገንዘብ የለም። ጌታ አለኝ ብሎ ማን ይቀመጣ በታክሲ ውስጥ? የሰማችሁ ነው። ጌታ አለኝ ብሎ እኮ ነው ጌታ አለ። አዎ ታርጋው ልክ ነው ሹፌሩም ልክ ነው። እውነትም በግራ በኩል ኢየሱስ አለ። እንግዲህ ጌታ ምን ነው ያለው? እኔ አለው አንቺ ማታውቂው ሰው ይከፍልሻል ግቢ ነው ያለሽ። ሁሉም ምልክት አመን ካልሽ በኋላ ስትቀመጪ ድ ከገባው በኋላ መንገድ ላይ ሰውየው ካስቸገረኝስ? ገባች አይደለ? ሰውየው ካስቸገረኝ ቆይ ቆይ እስኪ ሹፌሩን አቁም ቆይ ማቃው ሰው አለ? የምታውቂው ሰው የለ። ቃል አለ እንጂ የምታውቂው ሰው የለ። ግን ቃል አለ ምን የሚል ከፋዩ አይታወቅም ግን ይከፈልሻል። ቁጭ በይ ተበለሻል። አንቺንም አትቀመጭም። የሰማችሁ ነው። አንቺ አትቀመጭ ጦሶ ሞኙ ፈልግ። በኋላ እዛ ደግሞ ቡልጋሪያ ሲደርስ ሜክሲኮ ገና ሳይደርስ ገና ቡልጋሪያ ጋር ችግር ቢያመጣ እኔ የተከበርኩ ሰው ነኝ ድጋሜ ልዋረድ እንዴ? አሁን እኮ ጌታን ተማምነ እንዳንወጣ የሚከለክለው ማን ነው? ከወጣው በኋላ ካልተሳካልኝስ? ከወጣው በኋላ ከተዋረድኩ ነው። እኛ ወጥተን እንኳ አይደለ የተዋረድ ነው አንወጣም። የሰማች ነው። እኛ እኮ ጌታ ተናግሮን ወጥተን እንኳ አይደለም የተዋረድ ነው። ወጥተን እንኳ አይደለም እኮ ያልተሳካልንን። ሲጀምር ጌታን ብሎ ማን ይወጣል? አንተ እጅግ ከፍ አድርግ እስቲ። አሁን ከዚህ ጉባኤ ውስጥ በርካታ ባለ ራእይ ሰዎች አላችሁ። በርካታ ባለ ራእይ ሰዎች አላችሁ። ድምፅ ያላችሁ፣ ቃል ያላችሁ፣ ግን ካሽ ኦን ሃንድ የሌላችሁ፣ ገንዘብ የሌላችሁ ሰዎች ግን እግዚአብሔር ያላችሁ ሰዎች አላችሁ። መወሰን ያቃታችሁ፣ መውጣት ያቃታችሁ፣ በጎንሽ ሰው ያጣችሁ፣ እንደዚህ አይነት ሰዎች አላችሁ። የመጨረሻ ትንቢት ዛሬ እናገራለሁ። በጌታ በኢየሱስ ከዚህ ቀን ጀምሮ መጽናት ይሁንልህ። አሜን። በጌታ መጽናት ይሁንልሽ። አሜን። በጌታ ማመን ይሁንልሽ። አምነሽ መውጣት ይሁንልሽ። ከትላንትና ቦታ ያውጣሽ። ድንገታዊ ክብር ያገኝሽ። ሃሌሉያ። አሜን። አቲማ ደግነቱ ዛሬ አንድ ነገር አለ። ጌታ እንዴ ነው ያለኝ ያላመነ ሰው ያስቸግረ ሰው ጀርባ ያዞረ ሰው ይሆናል እያልኩም ማነው አይሆንም ብሎ ራሱ ትንቢት በራሱ ላይ የሚናገሩ ሰዎች ይኸው የማይሰሙ ሰዎች አሉ። ካሌም በኋላ አደርጋለሁ አድርግለት አሳፍራለሁ አለ። የሰማችሁ ነው።
ስላመናችሁ አይደለም ዛሬ ባታመኙም እኔ አደርግልሻለሁ። ድንገታዊ ጉብኝት ይሆንልሻል። ድንገታዊ ደስታ ይሆንልሃል። ለአንዳንዱ በዚህ ሳምንት፣ ለአንዳንዱ በዚህ 15 ቀን፣ ለአንዳንዱ በዚህ ወር ውስጥ የእግዚአብሔር ክንድ ጣልቃ ይገባል። እንዴት ይሁን ቤት በኩል ይሁን ምንጩ አይታወቀም። እግዚአብሔር ስላንቺ ምድርን ያናውጣል። እግዚአብሔር ስላንቺ አይዛብን ያናውጣል። ተደርጎ የማይታወቀው ባንተ ህይወት ይሆናል። ያውላችሁ ለአንዳንድ ሰው እንዲህ ይሆናል። ከዚህ በፊትም ያልሆነ ከዚህ በኋላም የማይሆን ባንተ ብቻ የሚጀምር አዲስ ምዕራፍ ይከፈታል። ሆኖ የማይታወቅ ነገር እንዲህ ሆኖ አይታወቅም። ተደርጎም አይታወቅም። አሜን፣ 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 አሜን። ተደርጎም አይታወቅም። ሆኖም አይታወቅም። አይተም አናቅም። እግዚአብሔር ያው እንዲህ ያደርጋል። ለምልክት ይሁን ዘንድ በብዙዎቻችሁ ላይ የምትጉደ ያደርጋል። ሃሌሉያ። ያውላችሁ የሆነ የሚያሳርፍ ነገር ሃሌሉያ። ያውላችሁ ለምሳሌ ማን ነው አንድ ሰው ሰርግ ላይ ማን ነው የሀገራችሁ መኪና ሪጅሙ ምን ነው የምትሉ ልክ በዛ ሰርግ ላይ ማን ነው ይሄ መኪና ለሰርጉ ውበት የሚያመጣ ከሆነ ጥሩ ከሆነ ያየ ሰው እንዲህ ይላል ጌታ ከረዳይ እኔም ሳገባ ይላል ይሄ መኪና ይላል ስላየ ማት ነው በለቱ ያምራል በሰርግ ያምራል ግርማ ሞገስ አለ ያልተለመደ ነገር ነው ጥሩ ነው ስለዚህ እኔም ይሄን መኪና ወይ ገዛለው ወይ ከራያለው ይላለው ጥሩ እንዲሆን ከዛ ያደርጋለው ዛሬ ጌታ ያለ እንዲህ ነው በሰዎች ድጋሚ የማይደገም ነገር የማይደገም ነገር እንዳንተ ሰዎች ለሞን ፈልጎ እስከማይሆን ድረስ እኔ ጎበኝሻለሁ እኔ ጎበኝሃለሁ በቃ አለ አይደለ ሌላ ሰው የማይሆን በሌላ ሰው ያልተደገመ ከዚህ በፊትም ያልተሰማ ወለወደፊትም የማይሰማ አንተም ያላሰብከው የጌታ እጅ ያለበት ጽኑ የሆነ ነገር ወደ እጅሽ ይገባል ወደ እጃችሁ ይገባል ሃሌሉያ ስለዚህ ጌታ እንዲህ ነው ያለኝ ቅድም ወደዛ እየዞሩ ወንድሞች አሉ ዞሮ የተቀመጡ ሰዎች ዛሬ ጌታ እንዲህ ነው ያለኝ ንገራቸው ነው ያለኝ በላቸው ነው ያለኝ ዞሮ ያሉ ሰዎች በላቸው ነው ያለ ጌታ ቅድም እዚህ ጋር ሰዎች ዞሮ ቁጭ አለ አይደለም ወደዛ የዞሩ ሰዎችን በራስ እይታ ማየት የለብም አንተ የምታየው እይታ አይደለም ያንተ ጉዞ አይደለም ያንተ እቅድ አይደለም ያንተ ፕላንም አይደለም ወደ እኔ ወደ አምላኪ ተመለስ ምን በል ወደ እኔ ተመለስ ሰዎች ወደ 270 ምናምን ሰዎች ገና ወደ ጉዞ ሲወጡ መጣና እንዲህ አለ የእግዚአብሔር ሰው ጳውሎስ እንዲህ አለ ይሄ ጉዞ ጥሩ አይደለም አለ ይሄ ጉዞ ጥሩ አይደለም አለ ይቅርብን በሳቱ ያሉት ሰዎች ይቅርብስ ማ አሜን አሜን ይሄ ጉዞ ይቅርብን አሜን አሜን እኮ ያሉ እኮ ነው እሱ ተነሱ ትንቢት ይናገራል ይሄ አሁን እናንተ ያሰባችሁ ጉዞ አለ አው ይሄ ጉዞ ጥሩ አይደለም ይሄ ጉዞ እኔ እንደማየው ከሆነ እንደ እግዚአብሔር ሰው የምትሰሙኝ ከሆነ እንደ አንድ አፖስትል የምትቀበሉኝ ከሆነ ይሄ ጉዞ ጥሩ አይደለም ይቅርብ ነው በዚህ በኩል አሜን ብሎ ዞር ብሎ ሲያዩ ማለት ነው መርከቡን የያዘው ሰውዬ የተማረ ሰው ነው ልምድ ያለው ሰው ነው እውቀት ያለው ሰው ነው እዚህ ጋር የሱን አሜን አለውና እሱን ያያሉ እዚህ ጋር አሜን ያያሉ እሱን ያያሉ ከዛ ልክ እሱ ሰብኮ ሲቀመጥ አንዱ ለአንዱ አይ ይሄ እኮ ለስንት ዓመት መሰለ በጣም ልምድ ያለው ሰው ነው ኧረ ምንም ችግር የለም እባክሽ አንቺ እሺ በይ እንውጣ እንጂ አመን ያለው እኮ ነው ከኛ ጋር የእግዚአብሔር ሰው አለ ብሎ ወደ እሱ መጥቷል ነቢይ ምን ትላለ አፖስትል ምን ትላለ ዩ አር ማን ኦፍ ጋድ ይላለው ተሰሙኛላችሁ አዎ ጌታ ምን ልናገር አዎ ይሄ ጉዞ ይቅርብን እንዴ ጉዞ አዎ እንዴ አሃ ኦሶ ይሄ ጉዞ ይቅርብን እዛ ያወሩና ሰውዬው ልምድ አለው የተማረ ሰው ነው የግድ መውጣት አለብን አይ ነቢይ ቢሏል ግን ችግር የለም ያው እኮ እኛ እንጸልያለን መንገድ ላይ የጌታ ጉዳይ ይታወቅ እንውጣ አሁንም የእነሱን ውስጥ ስላየ ነቢዩ ድጋሜ ተነስቶ እንዲህ ይላል እንዲህ ብላችሁ ብትወጡ ይላል እኔ እንደማስበው ከሆነ በእቃው ላይ ብቻ አይደለም በእናንተ ላይ ጭምር ስጋት አለብኝ ይቅርብን ካልወጣን ስር ማ ትወጣላችሁ አዎ
እኔ ከሆንኩ አለ አገር ቢገለበት እኔ ጋር ሞት አይመጣም አለ። እኔ ለእናንተ ብዬ ነው የማወራው፣ እኔ ከሆንኩ የእግዚአብሔር ሰው ነኝ ብሎ ጉዞ ቀጠለ። ልክ ለጉዞ መሀል ሲደርሱ ነው ምንጩ የማይታወቅ ከባድ የሆነ አውሎ ነፋስ ይነሳል። አሁን ከአቅማችሁ በላይ ሆነ። አሁን ይጮህ ጀመሩ። አሁን አረ ጌታ ምን ይሻላል? አማረ ምን ትላንትና እኮ አትውጣ እኮ ብሏል። አትውጣ ነው የተባሉት። አትውጣ ያልሰሙ ሰዎች መከራው ገና ከአቅም በላይ ሲሆን፣ አሁን ተው ጌታ ሆይ ቆይ አንተ በሰማይ አለ የለም? ቆይ ጌታ በሰማይ ካለ ይህን ጉዳይ አያይም ማለት ጀመረው። በደህና ጊዜ ጌታን ያልሰማ ሰው ሁሉ፣ በደህና ጊዜ ጌታን ያላስቀደመ ሁሉ ገና ማለት ነው ትዳር ስትይዥ ጌታ ሆይ ያንተ ፍቃድ ነው ወይ ፍቃድ አይደለም አንጠይቅምኛ። ሲናየው መልኩ ያምራል፣ ቁመቱ ያምራል፣ አፍንጫው ያምራል፣ ንግግሩ ያምራል፣ አማርኛ ይችላል። ለሰው ያለው አክብሮቱ ንግግሩስ የተማረ ሰው ነው፣ ጨዋ ነው። ደግሞ አንድ ነቢይ መጥቶ እንዲህ ይልሻል፣ ይሄ ሰው ይቅርብሽ፣ ዛሬ ጨዋ ይመስልሻል፣ በአንቺ እይታ አሳ ነው። እኔ ሳየው በጌታ እይታ ይሄ ሰው እፉኝት ነው። ይሰማችሁ ነው። አንቺ ስታይም አሳ ነው፣ ያምራል፣ ጥሩ ይመስላል። እኔ ግን በጌታ መንፈስ ሳየው ይሄ ሰው እፉኝት ነው። ነገ ይለወጥብሻል። እርግጠኛ ነኝ የዛሬ ሶስት ወር ልደታ ባለው ፍርድ ቤት ያቆምሻል፣ ይቅርብሽ። በነቢይ ተናደሽ ነቢይ እስራኤል ዛሬ ስቷል። ወደ አንድ ነቢዩ ጋር ልሂድ። ምትሄጂው እኮ ታውቂያለሽ፣ ጌታ በትክክል ስለተናገደ አትፈልጊውም። አይ ቆይ፣ ከዛ ደግሞ አንዱ ሰው በሰው የመጣ ነው። አንደኛው ነቢይ ማን ነው? የሆነ ሰው አያለው፣ ስሙ ዳንኤል ይባላል። በቃ አንተ ለእኔ ዋና ነቢይ ነህ። ቶሶ ብልስ፣ አሁን ጌታ አትግቢ እያለሽ ትገቢያለሽ። ቅድም ብያቸዋለሁ፣ ጌታ ከፈለገ ወደ እኛ ይቅድ ይግባ እንጂ እኛ ወደ እሱ አንገባ። ከዛ እምቢ ብለሽ ሳልክ ታደርጊያለሽ። ይህ ቁመቱ የሚያምረው ገና በሶስተኛው ቀን ሀሳቡን ይቀይራል። ከዛ በኋላ ማጸለህ፣ መጮህ፣ ማልቀስ፣ ግራ መጋባት፣ በደህና ጊዜ ጌታን ማትሰሙ ከችግር በኋላ አሁን ጌታ ለዛ ነው አትግባ ብለህ ትናገራለህ፣ ግን ማን ይሰማል? አትሂድ ብትስ ማን ይተዋል? ውጣ ብትስ ማን ይወጣል? እኔ አምላክ ብናገር ጌታ ተናገረኝ ብሎ ማን ይቀበላል? ህዝቡ ላመፀኛ ሆኗል፣ ህዝቡ ላመፀኛ ሆኗል እያለ ነው። ሃሌሉያ። ወጡ አንድ ላይ እነዚያ ሰዎች። ከወጡ በኋላ በመሃል ይሄ ነው የማይባል ትልቅ አውሎ ነፋስ ተነሳ። መግቢያ መውጫ አጡ። ሰዎች አለቀሱ፣ ጮሁ። አሁንም የእግዚአብሔር ሰው አሁንም አንተ ተናገር፣ እኛ አንተን እንሰማለን። ዘላስተ አንድ ቻንስ ጸልይልን ነው። አዎ እሺ። አንዴ ቆስ በሩ ማይቢ ይመስለኛል። መርከቡ ሊሰበር ይችላል፣ ግን ከእናንተ ጉዞ የአንድም ህይወት አይጠፋም። እጅን ከፍ አድርጊ አንዴ። እግዚአብሔርን ሳሰሙ በራሳችሁ እየወጣችሁ እናንተ ቅዱሳኖች፣ በራስሽ መስሎሽ አሁን ከእኛ ጉዞ አንዳንድ ሰው ከተማ ቀይሯል፣ ስራ ቀይሯል፣ ሀገር ቀይሯል፣ ትዳርም ቀይሯል። ሁሉን ቀየረን መስሎን ማለት ነው። ሁሉ እምቢ ብሎሻል። እኔ ዛሬ ቃል አውጣለሁ። እስከ ዛሬ ድረስ ህይወት የተበላሸ ሊሆን ይችላል፣ ግን ከዚህ ቀን ጀምሮ የካሳ ጊዜ ይሆንልሻል። የካሳ ዘመን ይሆንልሃል። የካሳ ጊዜ ይሆንልሻል። እስቲ የካሳ ብለሽ አንድ የምናመልከው አምላክ ወደ ችግር ከገባም በኋላ አሁንም የራስሽ ጉዳይ አይልሽም። አሁንም አንድ ቻንስ አለሽ። እስከ ዛሬ ድረስ የሆነ ጉዳይ ሊበላሽብሽ ይችላል። ዛሬ ቃል አውጣለሁ፣ ድንገታዊ ጉብኝት ይሆንልሻል። እንደ ድንገት ነገርሽ ወደ እጅሽ ይገባል። በድንገት መመለስ ይሆንልሃል። እስቲ ድንገታዊ ጉብኝት በስ ያለ ሃሌሉያ። የጌታ ክንድ ያገኝሻል። ከመንገድ አንዳንድ ሰዎች ዛሬ ጌታን ሴቶ ጌታን ልቆ ከሄዱበት ከዛ መንገድ ዛሬ ይመለሳሉ። ኢየሱስ ጌታ ነው። አሜን። አቴማ አሜን። አቴማ አሁንም ተመለሽ ነው። አሁንም ይሄ ነው የምሰማው። አሁንም ማለት ነው። ጀርባ ያዞሩ ሰዎች አሉ፣ የራቁ ሰዎች አሉ፣ የጠፉ ሰዎች አሉ፣ ግራ ተጋቡ ሰዎች አሉ። መንገዳችሁ የብዙዎቻችሁ ልክ አይደለም፣ አኬታችሁ ልክ አይደለም። እግዚአብሔር አሁንም እንዲላቸዋል ተመለሱ ነው። የመመለስ ይሁንልህ። እስኪ መመለስ ይሁንልኛ መሰል እኔ ዛሬ ቃል አውጣለሁ። ዛሬ ለብዙዎቻችሁ መመለስ ይሆናል። ሃሌሉያ።
ጌታ እንዲህ ብሎኛል፣ የአሁን ትውልድ አለ፣ አሁን ያለው ትውልድ፣ አሁን ያለው ሰው ከምታይ ከእውነታ ውጪ በወሬ የሚያምን ነው አለ። ቅድም በምሳሌ ሳሳይ ነበረ። በእውነታ የሚያምን በወሬ የሚያምን በሰዎች የሚያምን በዶክተር የሚያምን በጌታ የማያምን ዶክተር አያስፈልግም፣ አይደለም ያስፈልጋል። ግን ለእኛ ዋናው ዶክተር አይደለም፣ ዋናው እግዚአብሔር ነው። በየትኛው ኮንዲሽን እግዚአብሔር የሚናገረው ለእኛ ይበልጥብናል። አሁን ግን ባለው ኮንዲሽን ለእኛ ትልቁ ማን ነው? ሐኪም ነው። ትልቁ ማን ነው? የሆነ ሰውየው ነው። ትልቁ ማን ነው? የሆነ ሰውየው ተነስቶ ያመጣው ሟርት ነው። ይህ ትልቅ ሆኖብናል። እኔ ዛሬ እንዲህ ብዬ ቃል አውጣለሁ፣ አንተ ዋናው የምትለው ሳይሆን አምላክ እግዚአብሔር ለአንተ ያየው ዋናው በአንተ ህይወት ይፈጸማል። እስቲ የእሱ ዋና ብለች አንዴ ድገሙ። እስቲ በወሬ ኢየሱስ በዚህ ምድር እያለ በየቦታ ከቤተ ካህናት ጀምሮ እስከ ቤተ መንግስት ድረስ ኢየሱስ ወንበዴ ነው፣ ኢየሱስ ሌባ ነው፣ ኢየሱስ እንዲህ ተብሎ በተለያየ ሶሻል ሚዲያ ላይ ተወርቷል። በተለያየ ሶሻል ሚዲያ ላይ በሰፈር ተወርቷል፣ በመንደር ተወርቷል፣ በቲቪ ተወርቷል፣ በአካባቢ ተወርቷል። ማንን? ኢየሱስ ወንበዴ ነው፣ ከእንትና የባሴ ነው ተብሎ ተወርቷል በየቦታ ላይ። ሰው ሁሉ ማን ነው ይሄንን አዳኙን ኢየሱስ ሳያቅ ማን ነው? ሰው ሁሉ በወሬ ተሞልቷል። ሁሉ ሰው ወሬ ያን ወሬ ገና ኢየሱስ ሲባል ያ ሌባ ነው፣ ያ ወንበዴ፣ ያ ክፉ ገና እኮ አያቁም። ሳያቁም ማን ነው የሆነ ሰዎች አንድ ላይ ሆኖ ያንን ውሸቱን ማን ነው እውነት አድርጎት ስላወሩ ብቻ በወሬ የተመራ ሰው ሁሉም ማን ነው ሳያውቁ አዳኙን ኢየሱስን ወስዶ ሰቅለዋል። አዳኝ የሆነ ፍቅር የሆነ ኢየሱስን ምንም እሱ ጋር ሳይደርሱ ወደ ምንጩ ሳይጠጉ ማን ነው ከኋላ በኩል በሚወራው በወሬ ብቻ የእሱን ጉዳይ ሰሙና ገና ስለ እሱ ሲነሳ ይሄ ወንበዴም አይሰቅል አለ። ኢየሱስ ወስዶ የሰቀሉ ሰዎች ሁሉ የማይወዱ ሰዎች አይደለም፣ የሚጠሉ ሰዎች አይደለም። ፈጽሞ ለአንድ ቀን አይቶ የማያውቁ ሰዎች አሉ። ከዛ ውስጥ አያውቁም ስለ እሱ ወንበዴ ይሁን ሌባ ይሁን ክፉ ይሁን አዳኙ ጌታ ይሁን አያውቁም። ግን ይባላል በሆነ ቦታ ሆኖ ማን ነው ኢየሱስ የሚባለው አለና እሱን እንዳሰሙ ተወርቷል። ሰው ሁሉ ኢየሱስ ወንበዴ ነው፣ ሌባ ነው፣ ያ ክፉ ነው፣ ያ አስቸጋሪ ስሙ ማን ነው ኢየሱስ ፍቆይ ላገኛው ቆይ ገና ሳያዩ እኮ ነው ውጭ ሀገር ያለው ሩቅ ያለው ቅርብ ያለው ሩቅ ቦታ ሆኖ እሱን ሳያውቁም ማንም በሁሉ ሰው አይምሮ ውስጥ ሰው አይምሮ ቆሽሿል። አንጠልጥሎ ሳያውቁ ነው ወስዶ ሰቅሏል። እሱ ደግሞ ይላል እኔ ይቀበራለሁ በሶስተኛው ቀን ይነሳለሁ ብሏል ብሏል ይነሳለሁ። እነዚህ ሰዎች እንኳን መነሳት እሱ መቼም አይነሳም ብሎ ደግሞ አሁንም አወርቷል። ኧረ እባክህ አንተ አትነሳ፣ እኔ ትነሳለህ፣ እስቲ እናያለን፣ ጉዴ እናያለን፣ እንዳትነሳ ትልቁ ድንጋይ እናስቀምጣለን ብሎ ሁሉ አስቀምጧል። አሁንም በትንሣኤው ኃይል ተነስቶ ድንጋይን ወደዛ ጥሎ ሁሉን ጥሎ ማኖ የኦሮማን ወታደሮች ሁሉ እየጠበቁ ድንጋይ ሁሉ ጥሎ ማኖ በታላቅ ብርሃን ተነሳ። እየጠበቁ ያሉ ሰዎች በብርሃን አይናቸው ሁሉ ፈዞ ማኖ እንደ ያሉ ማኖ ከዛ መጡና የሚገርም ነገር ነው። እነሳሎ ያለው እኮ እንደ ቃሉ ተነሳ አሉ። እነሳሎ ያለው እንደ ቃሉ ተነሳ ብሎ መጥቶ ሲያወራ ማኖ አሁንም አልተመለሱም። ቆይ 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 እናንተ እንደዛ እንዳትሉ ደግሞ ምንድን ነው የምታወሩ? ተነሳ እንዳትሉ እኛ ተኝተን እያለ መቶ ሰረቁ። እንደዛ ብላችሁ አውሩ እንጂ ተነስቷል እንዳትሉ። የሆነ ገንዘብ እንገባለን እኛ የሆነ ብር እንሰጣለን፣ ጉቦ እንሰጣለን። ተነስቷል እንዳትሉ። ውሸት ላይ ሌላ ውሸት፣ ውሸት ላይ ሌላ ውሸት። አሁን ተነሳ ተነሳ ላካ እውነትም ይሄ ሰው ከጌታ ነው ብሎ ወደ ንሳ አልተመለሱ ወደ ንሳ አልተመለሱም። ደግሞ ሌላ ውሸት። ስለዚህ እንዲህ ልበልህ፣ ትላንትና አስቸጋሪ ሰው ነበርክ፣ ትላንትና ክፉ ሰው ነበርክ። አሁንም አትመለስም፣ አሁንም አትተውም፣ አሁንም በንሳ አትመለስም፣ አሁንም ለጌታ ራስን አሰጥም። ድጋሚ ሌላ ውሸት፣ ድጋሚ ሌላ ምክንያት። ውሸት ለውሸት፣ ውሸት ለውሸት። ዓለም የትን ያህል ዓለም የቱን ያህል አይን አልተነሳ ይበል እንጂ ኢየሱስ ተነስቷል። እስቲ አንሶ ኢየሱስ ተነስቷል ይበል። እስቲ ድገሙ። እስቲ እሱ ተነስቷል። አሁን በብዙ ቦታ ያስቸገረ ምንድነው? ወሬ ያስቸግሯል። ሐሜት
የምታይ ምልክት ያየ የምታይ ጌታ ያመለከን በጌታ እናምን በወሬ እናምን አለ። እኔ ገረማለሁ ክርስቲያን የሚባለው ሰው እኔ እስከዛሬ ድረስ እንዳያው ቆነ እኛ ክርስቲያኖች የራሱ እኛ ክርስቲያኖች ለተንኮልና ለወንጀል እንጂ ምን ተባበረው ለእውነት አንተባበረም። ለተንኮል እንተባበራለን ግን ለእውነት አንተባበረም። እኔ ባገለገልኩ በዚህ በሁለት ዓመት ውስጥ ጌታ እግዚአብሔር ተመኖ ከየሐኪም ቤት ልጅ አትወልጅን ተብሎ ወረቀትና ዳብዳቤ ይዞ የመጡ ሰዎች አሁን እዚህ ቢሮ ወስጄ ባሳያችሁ ማለት ነው 206 ሰዎች ልጅ አትወልጅ የተባሉ ሰዎች ልጅ ወልዷል። የሰማችሁ ነው ልጅ አትወልጅም የተባሉ ሰዎች ልጅ ወልዷል 206 ሰዎች። እዚህ ቤት እዚህ ቁጭ ብዬ ማለት ነው እዚህ ቁጭ ብዬ ማለት ነው በርካታ የሞተ ሰዎች እዚህ ጋር ተነስተዋል። የሞተ ሰው እዚህ አፖስትል ቆሞ ማለት ነው 3 ቀን እዚህ ቤት የሞተ ተነስተዋል። አንድ ቀን እዚህ ጋር የጸለኩ ተነስተዋል። የሞተ ማለት ነው የሞተ ሲነሳ ሁላችን አልቅሰን እናቃለን። ኦሶ ብለን እናቃለን አልቅሰን አንድ ላይ አረ ጌታ ሆይ አልቅሰን እናቃለን። የሚገርም ነገር ነው። እዚህ ካሉ ከመላ ጉባኤ አንድ ጊዜ አንድ ሰው የሚገርም ነው እውነትም የጌታ እጅ በአይኔ አይቻለሁ ጌታ እዚህ ቤት አለ ያየውን እመሰክራለሁ ያየውን እናገራለሁ ብላችሁ በራሳችሁ ፌስቡክ አንድ ቀን ነቢይ እስራኤል ዳንሳ በዛሬ ቀን በነበረው አምልኮ ላይ አንድ የሞተ ሰው እንዲህ እንደዚህ ሲነሳ እኔ አይቻለሁ ብሎ ሰዎች ፖስት ሲያደርጉ በዩቲዩብ ይሁን በፌስቡክ እኔ አይቻላቅም እኔ አይቻላቅም። የሚገርም ነው። አንድ መቶ ሰው ጌታን ተቀበለ ሶፕ አኛ አይቻላቅም። የሚገርም ነገር ነው። እንትና የምትባለው ሴትዮዋ እዚህ ቤት እንግዲህ ከካንሰር ብቻ 924 ሰው ተፈውሷል። 924 ሰው ተፈውሷል እዚህ ቤት ስሙኛ 924 ሰው ከካንሰር 864 ሰዎች ከኤችአይቪ ተፈውሷል። እዚህ ቆሞ ማኖ ያውላችሁ ልክ ይህን ካየ በኋላ ማኖ የሚገርም ነው። በዛሬ ቀን እንትና የምትባለው ሴትዮ ከካንሰር ተፈውሳለች ለጌታ ክብር ይሁን ብሎ አንድ ሰው ያንን ጽፎ ፖስት ሲያደርግ አይቻላቅም። ይህ ክርስቲያኖችን እንግዲህ እናለቅሳለን አሜን እንላለን። የምታይ ነገር ነው። እንደ አጋጣሚ ከጠዋት እስከ ማታ ያወራ ማነ በሆነ ኮንዲሽን የሆነ ቃል አምልጦ ከሆነ የሆነ ቃል ቢወጣ አሃ ቆይ ቆይ እኛ እኮ ነው የሰማችሁ ነው። ለመልካሙ ማን ተባብረው እኛ ለተንኮል ማን ብሎን ለተንኮል እንዴ ነቢይ እስራኤል ዛሬ እኮ እንደዚህ ያለ ተብሎ ገና አምልኮ እዚህ ሳያልቅ ወሬው አሜሪካ ደርሷል። ተንኮል ሲሆን ሼር ለማድረግ ሴንድ ለማድረግ እንደኛ አሁን ይቆታቸው ሁሉ ለተንኮል እንጂ ለመልካም የለም። ከብዙ አማርኛ አንድ ንግግር ወስደን ግን ለተንኮል ነው ሁሉ ሰው መዘጋጀው። አሁን ታቃላችሁ ሰይጣን አውቋል እንደምንም ብሎ ማለት ነው እረኛውን ይመታለው መንጋውን ይበትናለው ነው። ለመልካም ነገር ሰው አይተባበረን ለወሬ ግን ይደርስ የለም። ኢየሱስ ጌታ ነው። እጅ ከፋርግ ሲያንዴ እንዲህ ብዬ ቃላታለሁ ከዚህ ቀን ጀምሮ በጌታ በኢየሱስ ስም ተንኮል የሚባል ነገር ማሰብ እስከማትችል ድረስ ተንኮል ሁሉ ካንቺ አንስቻለሁ። ለእግዚአብሔርና ለእግዚአብሔር የቀና ሰው እስከምትኙ ድረስ ልዩ ጸጋ ያገኝሻል። ፈጽሞ አለማወቅ ሁሉ ከናንተ ላይ ይነሳ። የጌታ ክብር በኃይል ያገኛችሁ በኢየሱስም ውረሽ። ሃሌሉያ። አሁን ታውቃላችሁ እኛ ብዙዎቻችን ማነው በስጋት ነው የምንከተለው። እነ ጴጥሮስ አንድ ላይ ነበሩ አንድ ላይ ትናንትና ምሳ በልቶ እራት አንድ ላይ በልቶ ማነው መጣው ብሎ በዛ በኩል ሄዶ ለኢየሱስ። እነሱ በዚህ ወክ ያደረጉ ያሉ ማነው ይሄ ነው የማይባል አውሎ ነፋስ ሲነሳ እነ ጴጥሮስ ጀልባ ላይ ቆሞ ማነው ጦሶ በጌታ ስም ጦሶ ሞትን እያሉ ነው። እነሱ እየሰጉ እየፈሩ ያለ ማነው እዛ ጋር ቀረ የተባለው ኢየሱስ ከፊት በኩል ውሃ ላይ ወክ ያደርጋል። ማ አንድ ላይ ሆነ የነበሩ ይታወቃሉ። ትላንትና ምሳ አንድ ላይ በልቷል እራትም አንድ ላይ በልቷል በጠዋት ነበሩ። እናንተ ሂዱ ነው የመጣው ብሎ እሱ ሸውዶ ለከበዛ በኩል መጥቷል ዞሮ። እነሱ የሚያቁም ማነው ኳላ ቀረ ነው።
አሁን ከፊት በኩል ሆኖ ውሃ ላይ ይራመዳል። በሚል ላይ ውሃ ላይ እነ ጴጥሮስ የሚያቆም ውሃ ላይ መርከብ ነው እንጂ ሰው ወካ ያደረገ አሁን ሲያይ ወካ ያደረጋል። አዩና በጌታ ስም አሉ። ቆይ ይሄ ጉዳይ ማ አሉ? ምታት ነው አሉ። ምን አሉ? ይሄ ጉዳይ ምታት ነው አሉ። ምታት እኮ ያዝባለው ማን ነው? ቀይ የነበረው እኮ አልጠቆረ። እሱ ነው ውሃ ላይ መራመድ ነው ችግር ያመጣው። ውሃ ላይ ሲራመድ እንዴ ይሄማ አልተለመደም አሉ። ይሄን አይተን አናቅም፣ እንዲህ አይነት ጸጋ እኛ አናቅም፣ ከጌታ አይመስለኝም። ይሄ አልተለመደም፣ ከየት ይመጣ እንዲህ አይነት? በቃ ይሄ ጉዳይ ምታት ነው። ይሄ እኛ ጋር በፍጹም እንዲህ አይነት የለም። በጎን ያለው ነካ አድርግና ከዚህ በፊት በዚህ መንገድ አልሄድክምና በለው። እስኪ ምን አልከ? ቆይ እኔ ዛሬ ጸልያለሁ፣ አንዳንድ ግራ የሚያጋቡ ሰዎች ይነሳሉ። ግራ የሚያጋቡ ሰዎች በአንተ ምክንያት ገና ስብሰባ ሰዎች ይቀመጣሉ። የሰማችሁ አይደለም? ያልተለመደ አሁን ታውቃላችሁ። እኔ ቅድም ብያቸዋለሁ፣ ሰዎች ተንኮላችሁን አሻሽሏል፣ አሁን ጌታም አሻሽሏል። እውነቴን ነው የምልሽ። ስለዚህ በትላንትናው አይደለም፣ በባለፈው አይደለም። እኔ አሁን ሰሞኑን ጾም ልገባ አስቤያለሁ። በኢትዮጵያና በዓለም ጥግ ያሉ ነቢያቶች ሁሉ እነ ጾም ከገባው ማለት ነው፣ ጾም ይገባሉ፣ ይጸልያሉ፣ የሆነ ሪከርድ አሻሽላለሁ። ማገልገል ከፈለግሽ እያንዳንድች ትጾሚያለች። ያለዚህ አሁን ባለው ጸጋም አንገናኝም። አሜን። አትይማ እና ግራ የሚያጋቡ ሰዎች ይነሳሉ። አዩና ኢየሱስ እንዲህ አለው፣ አይቶኮ እንዲህ አለው። እንዲህ ይሄ ጉዳይ ምንድን ነው አሉ። ይሄ ጉዳይ ምታት ነው አሉ። ሩቅ ቦታ ሆኖ ቆሞ እንደዛ አይቶ ማለት ነው፣ ይሄ ጉዳይማ ምታት ነው አሉ። ጠጋ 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 ብሎ ሲያዩ ማለት ነው እሱ ነው ጦሶ ብሎ እንዲ አንተ ነህ እንዲ አሉ። እንዲ አንተ ነህ? እኛ እኮ አላወቅንም፣ ምታት ነው ብለን። እያንዳንድሽ በሩቅ ቦታ ሆነሽ ይሄ ጉዳይ እንዴት ነው የምትይው ሁሉ እንኳን በደህና መጣሽ ማየት ማመን ነው። አሜን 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 አሜን። ዛሬ እንዲህ ይሆናል። ከዋናው ጋር ትገናኛለሽ። እየሰጋችሁ መታችሁ ከሆነ እየፈራችሁ መታችሁ ከሆነ ነገሩ እሱ ይሆናል። የእግዚአብሔር ክብር ያገኘሻል። ጸጋው በኃይል ያገኘሃል። ጸጋው በኃይል ያገኛል። በኢየሱስም ያገኘሽ። ሃሌሉያ። አሁን ታውቃላችሁ ትልቁ ችግር ልንገራችሁ። ትልቁ ችግር ማለት ነው አረባኪ እኔስ አልተቀበውም። እኔ በጌታ ቆየው እሱ እንደ አሁን የመጣ ነው። እኔ 25 ዓመት እኔ 20 ዓመት እኔ 30 ዓመት እኔ ቆይቻለሁ እያለ ነው። አሁን የብዙዎቻችን እይታ ምንድን ነው የሚያሳየው? ለጌታ ነው ምንቀ ነው እኛ ይመስላል። እዚህ ጋር ትልቁ ነገር አንደኛው ነቢይ በአንደኛው ነቢይ ላይ ያለው ቅናቱ ይገርመኛል። ቅናቱ ለአንዳንድ ለነቢይ ጭምር እኔ እንዲህ ነው የሚለው፣ ትንሽ ይፈር ነው የሚለው። ትንሽ ይፈር፣ ቼክ አድርግ። መንገዱ ተቀይሯል እንጂ ጸጋው ጸጋ ነው። ነቢይ ነቢይ ነው መሆን ያለበት። ነቢይ ፓስተር መሆን አይችልም። ፓስተር ሐዋርያ መሆን አይችልም። ነቢይ ዘማሪ መሆን አይችልም። ነቢይ ትንቢት ተናገረ ነው የተባለው። አለ እኮ ጠራውና፣ አንተ ነቢይ አይደለም? ነቢይ ነኝ። በል አንተ ነቢይ ነህ። ምን ልሆን? ከዛሬ ጀምሮ ትንቢት ተናገር ነው የተባለው። ምን በል? ትንቢት ተናገር። አንተ ነቢይ ነህ። የሰማችሁ ነው አይደለም? የሰማችሁ ነው። እና ቆይ ተነስ። ስንት ልጅ አለው? እሱ ማወቅ አይችልም። እኔ ግን ማወቅ እችላለሁ። እሱ ግን ቃል ማስተማር ይችላል። ይህን ግን ማየት አይችልም። ሰው ጸጋ መሆን ያለበት አሁን የግድ ልጆች አላወቀምና ዋጋ የለም አይደለም። እሱ የራሱ ፖዚሽን ሙሉ ነው፣ እኔም ሙሉ ነኝ። አሁን እኛ ሁላችን እንዲህ ነው የምንለው፣ ንግግር ብቻ ጦሶ ሞተሻል። ሰው እንደ ጸጋው ነው መሆን ያለበት። አሁን ታውቃለች፣ እኛ ተቀላቀለ እንዲህ ነው እኛ የምንሆነው። ይለፍ አንተ በዚህ በኩል ና፣ እንዲህ ዙር አንተ ዝም ብለህ ሰው እንዲህ ነው የሚሆነው። እንዲህ ሁኑ ነው የሚለው። ነቢይ ፓስተር ሁን፣ ፓስተር ዘማሪ ሁኑ ነው ሰው የሚለው። እንዲህ እኔ ጉዞ የለም። አንተም በርታ፣ እኔም አለሁልህ። አሜን ነው ወይ? ቆይ ነቢይ የግድ ዘማሪ መሆን አለበት? የግድ አልተገኘ አስተማሪ መሆን አለበት?
የለበትም ሰው እንደጻቀ ነው ምን ያለበት ሙሴ ሄዶ ጸልዮ ሲመጣ እነ ማርያም ተነሱና ልክ ስለሱ ጥሩ ሰው ሲያወራ ማነው ሙሴ አመርካ ሄዶ እስከሚመለስ ያሉ ነቢያቶች ነብይ እሱ ብቻ ነው እንዴ አሉ። እኛ አልተቀባንም ሁለቱም እኛ አልተቀባንም ነብይ እሱ ብቻ ነው እንዴ እና እኛም እዚህ ጋር እንጀምራለን። ራሱ መጥቶ እግዚአብሔር እንዲህ አለው ከተነስተ እናንተ አለ ነስ ይቅርታ ተናዶ ራሱ እግዚአብሔር አንቺ ማርያም አንተ ማሮን ስማ ድፍረት ምን አለ ድፍረት እንደው ስላስቸገርከኝ እንደው እንዳይከፋ ብዬ ትንሽ ጸጋ ጠብ አደረኩ እንጂ ሙሴ እኮ አለ እኔ እኮ ሙሴን 570 ጊዜ እንደዚህ አውርቻለሁ ሙሴ እኮ ዋና ነቢ ነው እኔ እኮ አንተ እንዳይከፋ ብዬ ትንሽ ጉዳይ ሰጠው እንጂ አንተ ድፍረት ከሱ ጋር አንተ ጸጋ ታያለህ እንደ አንቺስ ብትሆኝስ ባዩ ማን ነው ራሱ እግዚአብሔር እንደው እናንተ እናንተ እንደው ነቢ ነን ብላችሁ በሱ ላይ ስታወሩ አይሰማችሁ እስቲ ከዛሬ ጀምሮ ትንሽ ይፈሩ እስቲ ዝም ብለህ ባለ አየር አገልግል በሙሴ ላይ ከመጣ ዋ አረጋሎ ራሱ እግዚአብሔር እያንዳንድሽ ለምጽ ነው ማመጣብሽ አላት ለምጽ ምን ባዩ ማን ነው እግዚአብሔር የተቀባከው ነው እሷም የተቀባች ናት ሙሴ ደግሞ ዋናው ነው ሁለቱ ሲያወሩ ማን ነው እናንተ ሰዎች አለ ዝም ብለህ ባለ ጸጋ ታገለግልም እንዴ መቻ አነሰ የሙሴ ጸጋ እኔ ነኝ ማቆ አንተ እኮ ዝም ብለህ በራስህ ብትጮህ ካንተ ጋር ምንም አይነት ንግግር ሳላደርግ ደስ ካለ መልስ ይመልሳለሁ ለሙሴ ግን እንዲኩ ነው ማወራው እኔ እንዲኩ ነው ማወራው እኔ እንዴ ማሮን ሰውዬ ላይ አንተ የምትናገረው እግዚአብሔር ነገ ጸጋን ይጨምራል ግን ለጊዜው አሁን ባለ ጸጋ ጌታ ባገልግል ነገር አታገልግል አሜን በል አሜን በል በትንሽ ጸጋ ማንን ጌታን አገልግል ጌታ ይጨምራል አሁንም ውረድ አሁንም ጸልይ ጨምር በል ጸጋው ይጨምራል እንትና ለምን ሄደ አትበል እንትና ለምን አደጋ አትበል ጌታ ከሷ ለምን ሰራ አትበል ይልቁንስ በራስህ ለሌላ ችግር አታምጣ በነሱ ጊዜ ለምጽ ነው ልክ ካስተገሩ ማኖ አሁን ቆንጂ የሆነችው ማኖ ሌላ መልካም ቶ እዚህ ይለጥፋል በድሮ እንዲህ ነው የሚሆነው እዚህ ጋር ነጭ ነገር መጥቶ እዚህ ይቀመጣል ለምጽ ይመጣል ወሶ ነው የምትለው ከዚህ መልስ ጌታ እኮ እንዲህ አላት አንቺ ዝም ማቲ ከሆነ ለምጽ ነው ማመጣብሽ አላት ምን አመጣብሻለሁ ዝም ብለሽ ማታገለግ ከዛ እሺ ነው ያለው አሁን እንደ ድሮ በስጋ ምንም አይለጠፈብሽም ግን መንፈሳዊ ለምጽ ያገኝሻል ክሳራ ይሆንብሻል ስለዚህ ጌታን የምታገለግሉ ሰዎች ጌታን ብቻ አገልግለው ተባረኩ ዘላስተ አንድ ነገር አንድ ነቢይ ቢወርቅ አንድ ነቢይ ቢወርቅ አሁን ታቃላችሁ የምናወራው የምናደርገው ነገር እግዚአብሔር ያስደስታል ክርስቶስ ያስደስታል ምን ያረኩ ነው ያለው በወንድሜ መውደቅ ለምን ደስ ይላል ሃያላኑ እንዴት ወደቀ ትልቁ እንዴት ወደቀ እንዴት የጌታ ወደቀ ሰው ወደቀ ተብሎ ማልቀስና ማዘን መጸለይ የሚገባው እኛን ማነው ነገር ነው የምናዞረው በየከተማ ነገር ነው በየቦታ ማነው ሰው ሁሉ ማነው ሰው ሁሉ ድካሙ የሚሸፍን የለም ድካሙ የሚጋለጥ ብቻ ክርስቶስን የሚያበላሽ ብቻ እንደው ለጌታ ብሎ እኮ ሰው ለጌታ አይልም ማን ለጌታ ይላል አንዳንድ ሰው እኔ ወሬ ለሆነ ሰው ሳያመጣ ቁርስ ማይበላም ቆይ አረ ቆይ ሲሲሚ ቆይ እዛ መደወል ብቻ እንትና ቆይ እንዲህ ሆነ ነው አው እሺ በማያገባን አንዴ እጅን ከፍ አድርግ ከዛሬ ጀምሮ በወንድሜ መውደቅ የምጸልይ ሰው ብርቱ ሰው እንዲቶ ጸልይልሃለሁ እስቲ በወንድሜ መውደቅ በል እስቲ አልደሰትም ብሎ እስቲ አንዴ ቆይ እጅሽን አውርጅ እስቲ አስቢ እስቲ ጌታ እንኳን አጋለጥሽው ብሎ ብናገር ኖሮ ጥሩ ነበረ እሱ አይልም አሁን እኛ ሁላችንም ማነው ልባችን ከጌታ አርቋል ከጌታ እንድርቅ ያደረገው ጌታ እኮ አይደለም ወሬ ብቻ
ያም ወሬ አለ ያም ወሬ አለ ያም ወሬ አለ ያም ወሬ አለ አሁን ሁለት ነገር እናደርጋለን ይሄ ስንት ነው ከፈርግጅሽ ሁለት እንደዚህ ይሄ ስንት ነው እስከ ዛሬ ጀምሮ በይ እህ ከመቼ ጀምሮ ከመቼ ጀምሮ የተኛው ክፉ ነገር አላወራም በል በነቢያቶች ላይ ክፉ አላወራም በል እሺ ክፉ አልሰማም በል እህ ያው ልጅ መከራከርም የለብሽም ስለ ነቢይም ማለት ነው ይሄ ገና አሃ አሃ የእግዚአብሔር ሰዎችን ውድቀት ለመስማት አትቸኩል ምን ለመስማት የእግዚአብሔርን ሰዎችን ውድቀት ለመስማት ዝግጁ አትሁን በእነሱ ውድቀትን ደስ ያይበል አሜን አትይማ እውነትን ነው የምላቸው ልክ የእግዚአብሔር ሰው ጉዳይ መውደቁን ሲሰሙ ማን ነው ቆይ ቆይ በመውደቁ እኛ አይደለም መደሰት ያለብን በመኖሩ ነው እኛ መደሰት ያለብን በመውደቁ እኛ ለምን ነው ደስ የሚለን ስለዚህ በእግዚአብሔር ሰዎች ውድቀት ላይ ይሄ ላይ መሰላቸው እግዚአብሔር የወደቀውን ወደቀ ቢል ኖሮ እኛ እንደተሰፋለን የወደቀውም እሱ አልወደቀም ይላል ይነሳል ይላል የሰማችሁ ነው ወይ አሁን የሱ ላንጉጅና የኛ ላንጉጅ ላይ በቋንቋ አንገናኘም በሐሳብ አንገናኘም እሱ የወደቀው በቃ ዋጋ የለም ቢል ኖሮ እኛ እሱ እንከተላለን የወደቀው እያየ ነገ ይነሳል ይላል በመውደቂ አይደለም እሱ የሚደሰተው አሁንም ይነሳል ስለዚህ እኛ ደግሞ መከተል ካለብን ማን ነው ኢየሱስ ነው እንጂ ሰዎችን አይደለም ስለዚህ ጻድቃን መውደቁን እየሰማችሁ ራሱ በመውደቁ ዙሪያ ለመስማት ብዙ አትቸኩሉ አንድ ይሄ ሁለተኛ ነገር ወደቀ እንትናኮ እንዲሆነ ጉዱፈ ላብላችሁ ለማውራትም አትቸኩሉ አንድ ወሬ እንዳሰሚ ሁለተኛ ወሬ እንዳታውሪ ዛሬ ቃሉ ምን ነበር እኔ አምላክ እግዚአብሔር በድንገት ይጎበኛለሁ እኔ አምላክ እግዚአብሔር ድንገታዊ ጉብኝት በዚህ ወራ አደረግልሻለሁ እስኪ እጅ ከፍ አድርጊ ልጸልይልሽ ልጸልይላችሁ ልጸልይላችሁ ካሰባችሁ በቻ ቦታ አይደለም ካሰባችሁ ቦታ አይደለም ከመታቁ ቦታ አይደለም የሆነ ከመታቁ ቦታ የሆነ ያላሰብችው ነገር የሆነ ያላቀችው ነገር እጅግ በጣም ትልቅ የሆነ ነገር ያልታሰበ ነገር እኔ ወደ እጅሽ አስገባሻለሁ አሜን ልብሽና ህይወትሽ ወደ እኔ መልሽ እኔ ካንቺ ጋር ይሆናለሁ ደስታሽ ሙሉ ይሆናል ክብርሽ ሙሉ ይሆናል ደግሞ ስምሽ ታደሳለ ኃይልሽ አማለ ይሆናል አሁን የገባከን ያገኘሻል አንድ ጤነኛ ሰው ከሰው ጋር ሲያወራ እንዴ ነው የሚያወራ እኔ ምን እንዴት ነው ሰላም ነው ወይ ዋ አምሮባችኋል ዛሬ እዚህ ቦታ መጣችኋል ይገርም ነው እንግዲህ እዚህ ቦታ ከመጣችሁ እያልኩ እኔ ባወራ እነዚህ ሰዎች ቦታ የሚሰጡ ከሆነ ከልብ እየሰሙ ከሆነ የራሳችሁ የሆነ ፖዚቲቭ የሆነ መልስ እየሰጡ ሰው እንዴ ነው የሚቀመጣው ሰው እንዴ ነው የሚያወራ በቃ እንዴ የሚያወራ ከሆነ እኔ እንኳን ሳወራ ማለት ነው እየሰማኝ ነው ይሄ ነው ማስበው ደስ ያለኝ ነው ማስረዳው የሚጠይቀው ምን ጫወታው ይሄ ጥሩ ይሄ የአንድ ሰው አቀማመጥ ነው አንድ ጤነኛ ሰው እንዴ ይቀመጣል አሁን ደግሞ ወደዛ ዞራችሁ ቁሙ ወንበራችን አዞር እስቲ ወደዛ ወደሱ ዞሩ እኔ ግን ጌታ እንዲህ ያሳየኝ በርካታ ክርስቲያኖች ለጌታ እንደዚህ ዞሮ አየው ቸርች ይመጣሉ አመን ይላሉ ያመልካሉ ግን በሐሳብ አይገናኙም ከልብ አይደለም አመልኳችን ሩጫችን መንገዳችን ከልብ አይደለም ከልብ እየሰማን አይደለም ግን እኮ እየሰማ ነው እኔ እዚህ ሆኛው ስማችሁን በጠራ እየሰሙ ነው ያለው ግን ከልብ አይደለም ሌላ ነገር ነው ያሰቡት ያሰቡ ነገር አለ ያቀዱ ነገር አለ ይሄ ቆላ የምሰሙ ነገር ተጨማሪ ነው እንጂ ዋና አይደለም ክርስትናን ለጊዜው ያዙ ሰዎች እንዳሉ ጌታ አሳየኝ ፈልጎ ቸርች እየመጡ ለጊዜው ነው ሌላ የሚያስቡ ነገር አለ ሌላ ጉዳይ ነው ዋናው ኢየሱስ ጌታ ነው ጌታ የብዙዎቻችሁን ታሪክ ለመቀየር ሰዓት ደርሷል ብሏል ታሪክ ለመቀየር ግን ያለ እንዲህ ነው ማን ይሰማኛል ብሏል ማን ይሰማኛል ማን ይወጣል ማን ያደርጋል
ማን ይታዘዝልኛል? በምድር ላይ የበዛው አመጸኛ ህዝብ ነው አለኝ። ሰምቶ የማያደርግ ሰምቶ የማያወጣ በጌታ ያላመነ ሰው። አሁን ሁላችሁ የየራሳችሁ መታወቂያ ብታወጡ መታወቂያው የአንዳንዱ ቃል ይወድ ሙሉ ወንጌል JWCJ ሊል ይችላል። መታወቂያ ነው የሚለው ግን ለአምላክ ለእግዚአብሔር ያልተለየ ሰዎች እግዚአብሔር ለነቢን ክልብ የማይሰሙ ሰዎች ገርሞኛል። በርካታ ክርስቲያኖች ማነው ሰው ለሰው ይዋሻል። እኛ እራሳችን ለራሳችን አምንዋሻው ሰው ለራሱ ይዋሻል፣ ሰው እራሱን ይሸውዳል። እና በርካታ የእግዚአብሔር ተከታይ የተባሉ ሰዎች እየተከተሉ ሳይሆን ራሱ በራሱ ራሱን አመሸውደው ከልብ ያልወጡ ሰዎች እንዳሉ ጌታ አሳየኝ። እና አሁን ከነቢያቶችና ከእግዚአብሔር ጋር ጉባኤ አይገናኛል። ምንም ጌታ ይበል አሁን ታይኛለሽ እንዴት እንደምጸልይልሽ። ለአንዳንዱ ማነው በጌታ ስም እሰውዬው የት ነው የምታቀኝ የት ነው የሚያቀኝ እስከምትሉ ማነው በብዙ ምልክት እኔ ጸልያለሁ። አሜን አሜን። ያው ብዙ ጊዜ የዚህ በዚህ ትንቢት የሆነ አሜን ብቻ እንዳት በአሜን አይመለስም። ትንቢቱ አይሆንም እኮ አይደለም እኮ ከለመድሽው በላይ ሆኖብሻል። የሆነ የት እንደሆነ አይሻለሁ አይደለም የሚባለው እዚህ ቤት በዚህ ቀን ከዚህ ተነስተሽ ወደዚህ ስትሄጂ ነው የማየው። እዚህ ቁርጥ ነው እና የሆነ እኛ ደግሞ ቁርጥ አለመደንም። በጅምላ የሆነ ቀይ የለበሻለሽ ከውስጥ በኩል ይሄኛ ይሄ ነው የለመድ ነው። አሁን ተሻሽሏል። አሜን ወይ? አሁን ከእናንተ ውስጥ እኔ አሁን ሲጸልይ ማነው በኪስሽ ያለው ገንዘብ ዛሬ ቁርስ ምን እንደበላሽ አሁን ከዚህ ወጥተሽ ወደ ማን እንደምትሄጂ ትላንትና ምን አይነት ህይወት እንደነበረሽ ያለው ጉዳይ ሁሉ ከፈለክ ለአንድ ሰው በትንሹ 20 ምልክት አንተና ጌታ ብቻ የሚያውቀው ምልክትን ያስቀምጣለሁ። ይሄ ምልክት ሁሉ መጥቶ ይሄን ምልክት እንድቀብል ሰጥቼሽ ይኸው በቃ ይሄ ምልክት ይሁንልሽ። አሁን ይሄን ሁሉ የምናገረው እግዚአብሔር እንዲህ ይላል ብዬ ብናገር ምልክቱ አመን ይላል፣ በምልክቱ ይደነቃል፣ ግን በድምፁ ሰው አይጸናም። ከምንም በላይ ማለት ነው። ምልክቱ እኮ ጆከር አይደለም፣ ፌክም አይደለም። በቃ ያው ጌታ እግዚአብሔር አንተን እንዳገኘ ነው ምልክት የሚሆነው። የምልክቱ ማለት ነው እንደው ዝም ብለሽ ከላይ ከላይ እንዳይሆን ማለት ነው። የውስጥሽ በቃ ያለቀ ጦሶ በጌታ በኢየሱስ በቃ ዛሬ ጌታ እንዳለ አገኘኝ እንድትይ ነው። በነገራችን ላይ ጌታ እግዚአብሔር ብዙ ምልክት ካበዛ ዘጋው እንዳትይ። አሁን አንዳንድ ሰው ማለት ነው ጌታ ብዙ ሲናገር በቃ ዛሬ ጌታ ሁሉን ተናገረኝ ይላል። አልተናገረም። አለማመንሽ ነው የሚያሳውቀው። ምልክት ከበዛ ባንተ ላይ በቃ ማዘን አለብሽ። ጦሶ ማለት የለብሽ፣ እንዲህ ማለት አለብሽ። እኔ ለጌታ እንደዚህ አስቸጋሪ ሆነ እንዴ? እኔ አላመንኩ ማለት ነው? ለኔ ሁሉ ምልክት ምን አመጣ? መቼ ማለት ነው ወንድምን፣ አጎትን፣ አያትን በኪስ ያለው እቅድ ሁሉ ጌታ ከተናገረ ደስ አይብለሽ። ላመነ ሰው ምልክት አያስፈልግም። ምልክት ሁሌም ነው ላላመነ ሰው ነው። እዚህ ጋር አንድ አይዛብ ብታመጪ አሁን ኢየሱስ ብቲ አይገባው። በቃ እሱ ራሱ በሚገባው ማለት ነው እንዴ ሰውዬ እስከምል ድረስ ምልክት ያስፈልጓል። ያለዚህ አይመለስማ። ምልክት ለአይዛብ ነው እንጂ ምልክት ለኛ አያስፈልግም። አሁን ግን በስጋት ስለመጣችሁ በጥርጣሬ ስለመጣችሁ ውስጣችሁ ስላልሞላ በጌታ ስላላመናችሁ ማለት ነው አምላክ እግዚአብሔር እዚህ ቤት በተለይ ማለት ነው ዙሪያሽ ሁሉ ማለት ነው በሁሉ ያስቀምጣል። በዛ እንኳን አንጸና፣ በዛ እንኳን አንወጣ፣ ጌታ እንደዛ አድርጎ ራሱ አናደርገው። ስለዚህ ጌታ እንዲህ አሳየኝና አሳየኝ እዚህ አሳየኝና ሰው እኮ እንዲህ ነው አለኝ። የማይወጣ የማይጸና ብያቸዋለሁ። ሌላ ቦታ እያዩ ግን አመን ይላለሁ። አመን አሉ ማለት እሺ አሉ አይደለም። ለአንዳንዱ ቢዝነሱ ነው ጌታ የሆነው፣ ለአንዳንዱ ሰዎች ጌታ ሆኗል።
ለአንዳኑ ትዳሩ ጌታ ሆኗል ለአንዳኑ በየወር የሚያገኘው ገቢ ጌታ ሆኗል ይሄ ዋናው ጌታ ተጨማሪ ሆኗል ሄሪናስቲ አስቡስቲ ና ጌታ ይክበር አስቡ ነቢ ሄኖክ ዶክተር ቢሆን ዘማሪ ጌታ ይክበር የሆነ ጉዳይ ቢያማው እኔ ነቢ ቢሆን እሱ ዶክተር እኔ ነቢ ይሄ በሽተኛ ወደ ሐኪም ቤት ይሄዳል ሲሄድ ይለዋል ደሙን ወስዶ ያለው ጉዳይ ሁሉ ካየ በኋላ አንተ ችግር አለብህ ይለዋል ኤችአይቪ አለብህ ይለዋል ዶክተር ነው የሚለው ኦሶ ብሎ አልቅሶ አዝኖ እዚህ ይመጣል ወደ እኔ ይመጣ ደግሞ እኔ ደግሞ አልወሰድኩም ማአው ጉዳይ የለም እንደዚህ አየውና ስሚ ጌታ ክብር ነው አዎ አባቴ ገዛኝ ነው አዎ የጄደብሊው ዘማሪ ነው አዎ እኔ ባንተ ውስጥ ምን ያለው የጌታ መንፈስ ያሳየኛል ኤችአይቪ ያሳየኛል አዎ የእግዚአብሔር ሰው አዎ የእግዚአብሔር ሰው አሁን ተፈውሳል ብዬ ትንቢት ስናገር ኡፍ ኦሶ ተገላገልኩ አይልም አይልም ድጋሜ እሱ ጋር ሄዶ ይጠይቋል አለብኝ የለብኝ ይሏል እሱ የለብኝ ካለ ነው ገና ደስታ የሚያገኘው እኛ ሁላችን እርግጠኛ ሆኜ የምናወራው ጉዳይ ቢኖር ከጌታና ያው ጌታ ነቢ አንድ ቦታ ብናስቀምጥ የሆነ ሰውዬ ብናስቀምጥ ሰውዬ ነው እንጂ እኛ ጌታ እናምንም እሺ ወደ እሱ አልሄድም ቀጥታ ወደ እኔ መጣ እሱ ምንም አልሰማም ሐኪም ቤት ይደሃል አልልኩም ኤችአይቪ አያለሁ በጌታ ስም በእኔ ላይ እንዴት ሆኖ አይቀበልም ይቀበላል ሐኪም ካልተናገረም በሽታ የለበትም በቃ ሐኪም ከተናገረ ነው ልቡ የሚወርቀው ሐኪም ከተናገረ ነው ልቡ የሚፈወሰው ነቢይና ጌታ ተናገረ አልተናገረም የነቢይና የጌታ ሁሉ ውሸት ነው አሁን ሁላችሁ መልክሽ እዚህ ጋር ጠቁሯል መልክሽ የጠቁረው ማነው ከጌታ ሰምተሽ አይደለም የሆነ ወሬ ሰምተሽ ነው ጌታማ ትሞቻለሽ አላለሽም ትወርሻለሽ ነው ግን የጌታ አይሰማሽማ አንዳንዱ ጤና ጣቢያ ሄዶ ልብ ጠብቷል አንዳንዱ ገና ሁለት መስመር ስንኝ የሆነ ቀበሌ ክስ ተጀምሮ ልብ ጠብቷል ጌታ እኮ ያለው ያለው አሻግራለው ነው ይሄን አሻግራለው ቁጭ አድርገሽ በሰዎች ወሬ ልብሽ ወርቋል ኢየሱስ ጌታ ነው ኢየሱስ ጌታ ነው እና ጌታ እንዲህ ይላል አሁን ዛሬ በጣም ገርሞኛልና እንዲህ ነው ያለኝ የሚሰማኝ ሰው የለም የሚያምነኝ ሰው የለም ውጣ ካልኩት ማን ይወጣልኛል አሁን ጌታ እግዚአብሔር ዛሬ ለብዙዎቻችሁ ማነው በምታይ ምልክትና በምታይ ሁኔታ ልጄ ሆይ ውጣ ብሎ ጌታ ይናገራል አትወጣማ አንተ አክሽን መቼም ያንተ ድርሻ ነው አክሽን የምትወስደ አንተ ነህ ለሁሉን ድርሻ አለ የምናገረው እግዚአብሔር እኔ ትንቢት እናገራለሁ አንተ አክሽን ትወስዳለህ ኃይል የማን ነው ኃይል የእግዚአብሔር ነው አንተ አሁን ቤተኛው ምንስ ጌታ አለ ብላ ትወጣ እኔ ቅድም ለዛ ነው ቆይ ጌታን ፈልጎ የመጣ ሰው ማን ነው ጌታን ፈልጎ የመጣ ሰው ለጌታ መገዛት አለበት ለጌታ እሺ ማንል ከሆነ ምን አመጣንኛ ወይ መምጣት ወይ አለ መምጣት ወይ ማመን ወይ አለ ማመን እያመንን ደግሞ እንዴት ነው የምንጠራጠረው እኛ በጌታ ከሆነ በሰው አይደለም ሁላችሁ ገብታችሁ አሁን በወንበር ቁጭ ብላችኋል አሁን ከእናንተ ውስጥ ወይኔ ከመቼ መቼ ነው የሚወርቀው የሚል ሰው የለም ዘና ብለሽ እንደ ቁጭ ብለሻል ወንበሩን አምነሽ ሰው ጌታን አያምንም ስለዚህ ለማ ልንገር ማን ይወጣል ማን እሺ ይለኛል ማን ይታዘዛል እኔ እግዚአብሔር ብናገር ጌታ አለኝ ብሎ ማን ይጸናል ወሬ ነው እንጂ ምረበሸ በድምፅ እኛ ማንጸና ሰዎች ነን አስቸጋሪ ትውልድ ነው አለ ጌታ ተባረክልኝ ተባረክ እዩ እንግዲህ በስንት ስቃይ እነ ሙሴን እነ ሙሴ ወጡ የሀገር ወርቅ ይዘው መጡ ትላንትና ጡብና ጭቃ የለመዱ ሰዎች ወርቅ ሁሉ ካገኙ በኋላ ከተወሰነ ጊዜ በኋላ ይሄን ያገኙ ወርቅ ድጋሜ እዚህ ጋር አቆሙና ወርቅ ደግሞ ወርቁን አምላክ አደረጉ ከችግርና ከመከራ ያወጣነው እግዚአብሔርን እረሱ በዛ እግዚአብሔር ለነሱ ሞገስ ሰጥቶ ላገኙ ለዛ ወርቅ
ድጋሜ ይሄንን ወርቅ እንደ አምላክ አድርጎ ያመልካሉ። ሙሴ ሄዶ ጸልዮ ሲመጣ ማለት ነው እዚህ ያለው ሰው ሁሉ ጌታን ትቶ ሌላ ወርቅ ነው የሚያመልከው። ትላንትና ጌታ የሚያመልኩ አሁን ደግሞ እንጨት ያመልካሉ፣ ብረት ያመልካሉ። ስለዚህ አሁን ለብዙ ሰዎች ማለት ነው ለአንዳንዱ ጌታ የሆነው መስሪያ ቤት ነው፣ ጌታ የሆነው ትዳሩ ነው፣ ጌታ የሆነው ከተማው ነው እንጂ ጌታ ጌታ ነው የሚል ሰው የለም አለ። አሁን ጌታ ሲናገር ሰው ሁሉ ጀርባ አዙሮ ነው ማለት ነው። ዙሩ፣ ተባረኩ። እንደ ወደ ቦታችሁ ሂዱ። እናንተ ማትበረታላችሁ። ሃሌሉያ። እና ዛሬ ጌታ እንዲህ ያለኝ ነው። አሁን ጌታ ይናገራል፣ ግን ማን ይወጣል? ማን ይጸናል? እግዚአብሔር ብናገር እግዚአብሔር አለ ብሎ ማን ይሽላል? እሺ፣ ከዛ አንድ ሰው አንሳል። ከየት ነው የመጣው? ተቆቋ ነው? ተባረካል። አንተ አዲስ አበባ መሆን አትፈልግም? ፈልጋለሁ። አዲስ አበባ መሆን ትፈልጋለህ? አስቡ እንግዲህ ይህ ወንድማችን ወደዚህ ጉባኤ እየመጣ ጸሎቱ ምንድን ነው? እባክ ጌታ እግዚአብሔር ሆይ አዲስ አበባ አስገባኝ ነው። አሁን ከምጸልየው አንደኛው ጸሎት ማለት ነው ምንድን ነው? አዲስ አበባ አስገባኝ ነው። ጸልዮ መጥቷል። አሁን ደግሞ ጌታ ትንቢት ብናገር ከዛሬ ማታ ጀምሮ እኔ ከአንተ ጋር እሆናለሁ፣ ከዛሬ ጀምሮ አዲስ አበባ ኑር፣ አዲስ አበባ ኑር ብሎ ጌታ ብናገር ኡፍ ተገላገልኩ ጌታ አለኝ ብሎ ኑሮ ይጀምራል። ያውላችሁ ሊኑሩ እኮ ነው ያለው። ጠይቆ መጥቷል፣ ፈልጎ ነው የመጣው። ምን ለመሆን? ጌታ እግዚአብሔር አዲስ አበባ አስገባኝ። ዛሬ ቁርጥሽ ነው የምነግርሽ። እንዳንዳንድሽ አዲስ አበባ አስገባኝ ብሎ አይደለም ልግማ ነው ያለው። አዲስ አበባ ለመሆን ሊያጸልይ መጥቷል። እግዚአብሔር ሆይ አዲስ አበባ ልግባ፣ ፍላጎቴ ነው፣ ሀሳቢ ነው፣ ላድርገው ብሎ መጥቷል። እንግዲህ አሁን ጌታ ይናገራል፣ እኔ ካንተ ጋር እሆናለሁ። ማን አለኝ እንዳትል፣ ወንድሜ እኔ ነኝ፣ አጎቴ እኔ ነኝ፣ አባቴ እኔ ነኝ። እኔ አንተን አኖራለሁ፣ እንኳን ለራሴ አይደለም ለብዙዎች አባት አደርጋለሁ። ግን ከዛሬ ጀምሮ ኑሮ ቀጥል ብሎ ጌታ ብናገር እዚህ ጋር ጦሶ ብሎ አሜን ብሎ ይሮጣል። ክሮቴ በኋላ ልክ ትንቢቱ ሲያልቅ ማለት ነው። ከዛ እንዲህ ይላል፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ ቤት ክሬስ፣ የአዲስ አበባ አማርኛ ውስ አማርኛ ራሱ አያኖርም። ሰማችሁ አይደለም? አሁን ያስባል እኮ ቤት ክሬ አማርኛ ውስ ማቃው ሰው አለ። ከየት ይመጣል? እንደ አጋጣሚ ካልተሳካልኝስ ድጋሜ ውርደት እንዳይሆንብኝ። አሁን እሱ ማለት ነው የማይኖር ከሆነ የማይወስድ ከሆነ መስማቱ ምን አስፈለገ? ለጸልየ የልብ አግኝተን ቆሻተልም ተናግሮም ማለት ነው ጌታ ልኑሩ አልክ፣ ኑሩ ነው ያለው። ልክ እዚህ ጋር አሜን ካለ በኋላ ጌታ እንግዲህ ድጋሜ ወደ ሀገሬ እንዳትመርስ እኔ አለው ነው ያለው። በቃ አሁን ወጥተሃል ከዚህ በኋላ ብሏል፣ እኔ አለው ብሏል። አሁን ቅድም ለዛ ነው እኔ አምላክ ብናገር ጌታ አለ ብሎ አሁን ጌታ ተናግሮ እኮ ነው። በቃ ጌታ አለው ካለማ ያኖረኛ። ይሰማችሁ ነው እንዴ? ቃል ወጣ፣ ድምፅ ወጣ፣ ጌታ አለው ብሎኛ። ጌታ ካለማ ብሎ አይጸናም፣ አይጸናም። ስለዚህ የማይኖር ከሆነ የማይወስን ከሆነ ትንቢቱስ ምን አስፈለገ? ጌታስ ምን አስፈለገ? በጭንቅላታችን ማሰብ ካልቀረ፣ ሂሳቡ ካልቀረ ምን አስፈለገ? ጌታ በራሳችን ስንፈልግ ኖረን አማርኛውን አስበን ዙሪያ አስበን መኖር እንችላለን፣ መተው እንችላለን። ድርሻችን ነው ይሄ። እኛ እየቻለን ለምን ወይ ደግሞ ከሰማን ማንሰማው? ለምን ከሰማን ነው ከልብ የማንሰማው ማለት ነው። ጌታን ከሰማን በኋላ ወደ ሂሳብ ምን አመጣ? አሁን ሁሉ ሰው አሜን ካለ በኋላ ወደ ሂሳብ ይገባል። ከዚህ በኋላ መጣና ለአብርሃም እንዲህ አለው፣ አብርሻ ቤት ውጣ ነው ያለው። ምን ሁን ውጣ፣ ከዛ እኔ ካንተ ጋር እሆናለሁ። አብርሃም በድምፁ አመነ፣ ወጣ። ጌታ መልካም ነው፣ ጌታ መልካም ነው። እኔ ካለን ባህሪ አንደኛው ባህሪ እንደማናችሁ ሰው ነኝ። ካለን ባህሪ አንደኛው ባህሪ
ሳልዋሽ የማወራው ነገር ቢኖር ማለት ነው እውነቴን ነው የምላችሁ በአንድ ቀን ሁሌ ማለት ይችላል 18 ሰዓት ነው ማገለግለው 18 ሰዓት አገልግዬ ደክሞኝ አያውቅም እስከ ዛሬ እኔ አገልግዬ ማለት ነው ደክመኝ ብዬ አላውቅም ዛሬም 18 ሰዓት ነገም 18 ሰዓት ከተቀባው እስከ ዛሬ ድረስ ማለት ነው ከተቀባው እስከ ዛሬ ድረስ እና አቨሬጅ ሁሌ እኔ ጌታ መስብኮ 18 ሰዓት ነው በአንድ ቀን አንኮ በደም ጌታ ሳንረዳ ማለት ነው በደም ሳናቀው ሳንታዘዝ ግዚኦ አለፈብን ለኛውን ትምባትን በደም እርካሽ ጌታም እርካሽ እኔ ሳስቦ እኔ የማቀው አንድ እግዚአብሔር ነው ግን ይመስለኛል ብዙ እግዚአብሔር ያለ ይመስላል ሰው እኔ ግን የማቀው አንድ ነው የማቀው አንድ ነው ሰው ለአንዱ ጌታ ካልታዘዘ ለአንዱ ጌታ ካልተገዛ ለማን ይገዛ እስቲ አንዴ ጅሽን ያጅዝ ያጅነዚ ስንዲበል እግዚአብሔር በሚናገረው ላይ የራሴን ዕውቀት አልጨምረም አሁን ትልቁ ችግር የሚያመጣው ዕውቀታችን ነው የሰማችሁ ነው ትልቁ ችግር የሚያመጣ ምንድነው እህ ትንሽ የሚናቀው የኛ ሜሞሪ አሰጋሪ ሆኗል ጸንተን እንዳንቆም አቅም የሚያሳጣ ሐሳባችን ነው እቺ መታከለ ዕውቀት ይዘን ማለት ነው በጌታ ላይ እኛ እንጨምራለን አንድ ሰው ወደ እግዚአብሔርና ወደ ነብይ ሲመጣ እኔ እንደኔ ማለት ነው እንደሚገባኝ ከሆነ ያውን ባዶ ሽት ነው እዚህ ጽሑፍ አለ እዚህ ላይ ጽሑፍ ያለ በኢትዮጵያ ይሁን በዓለም ይሁን በዓለም አንተ በዓለም ውስጥ የሚያምነው አንድ ነብይ ካለ ወደ እሱ ሂድና ሲጠው ለሱ ባዶ ሽት ስጥ እስቲ ህይወትን መዝግብልኝ የኔ ህይወት የት ነው የሚሄደው ከዚህ በኋላ አቅጣጫ አሳየኝ ምራኝ ጌታ ካንተ ጋር አለ እኔ አምናለሁ ባዶ የሆነ ማንነት ንጹህ የሆነ ማንነት ንጹህ የሆነ ልብ ለጌታ ተገዢ የሆነ የምሰማ ለዛው የምጸና በላይ እስቲ የእግዚአብሔር ሰው ምን ላደግ የት ልገባ ምን ሊሆን ጌታ ካንተ ጋር አለ አንተ የእግዚአብሔር ሰው ነህ እኔ አምኛለሁ እግዚአብሔር ስለኔ ምን ይላል እዚህ ጋር ሙላ አለኝ ብትል እኔ ሞላለሁ የሰማችሁ ነው ሙላልኝ ነው እሺ ከዛሬ ወር ጀምሮ እንዲሆነሽ እንዲቆንሽ በኋላ እንዲትወኛለሽ ከዛ እንዲ በዚህ መሃል መጽናት አለብሽ መጸለይ አለብሽ እኔም ጸልያለሁ አንቺን በርቺ አይዞሽ ግን ከዛ በኋላ እንዲቆንሽ እንዲ ነው የምትወኚ እንደዚህ እንዳጋጣሚ ካልሆነ እንዲ ነው ጉዳይ የሚሆነው ይሄ መጽሐፍ አቅሙና ጉልበቱ አለ ይቆጥም አለ ጌታ ሰጥቶኛል አሁን ግን ሁሉ ሰው ወደ ጉባኤ ሲመጣ የራሱን ዕውቀትና ስትራቴጂ ሞልቶ ነው የመጣው ከፈለገ ጌታ መጥቶ እዚህ ይግባ እንጂ እኛ ወደ እሱ አንገባ አሁን ሁሉ ሰው ሙሉ እኮ ነው እዚህ ያለው ሁሉ ሙሉ ጌታ ከፈለገ መጥቶ ወደ እኛ ይቅድ ይግባ እንጂ እኛ ወደ እሱ አንገባ እና ሰው ሁሉ ሲመጣ ሞልቶ ነው የመጣው እዚህ ላይ አንድ ጤነኛ ሰው በጣም ብጽፍ እኔ በሱ ላይ ብጽፍ የሱም የኔም አይነበብም ይነበባል እሱ በጻፈው ላይ እኔ ደረበ ብጽፍ የሱም አይታይም የኔም አይታይም ጌታ መልካም ነው ለዛ ነው አሁን እዚህ ከመጣ በኋላ አንተ የራስህ ስትራቴጂ ሞልተህ መጥተህ አሁን ጌታ ሲናገር ዮኔ አመን እንዳትይ ያንተ ዕውቀት አለ ያንተ ነገር አለ ኑሮ እንዲህ ነው የምትሆነው እየሄድክ አንተ የእግዚአብሔር ጸንተሽ እንዳትሄጂ መጽናት ነው ያቃተሽ በጌታ እንዳትይ ማኖ እኛ ቃል ተለምደን ሰው ጌታ አምነው ወጥቶ ያያቀ እኛ ቸርች እንሄዳለን አዳራሽ እንቀመጣለን እናመልካለን እንጂ በጌታ አምነን አናደቀው በውስጥ አዋቂነት የኛ ክርስትና የሁላችን ማለት ነው ሞኝን ፈልግ ነው አሁን ጌታ እኔ ካንተ ጋር አለ እኔ ካንተ ጋር አለ ሌላው ቢቀር ብዙን ተው እዚህ ጋር አንድ ሰው አንስቼ ማለት ነው ልክ እዚህ ጋር እንደ ወጣሽ ቡና ባንኩ ጋር ታርጋ ቁጥር እንዲህ የሆነ ታክሲ ይቆባል ሹፌሩ ስሙ እንትና ይባላል እኔ ያው ልጅ ቃል አወጣለሁ እርግጠኛ ሆኜ እናገራለሁ በድንቅና በታምራት ያንተ የታክሲ ትራንስፖርት አትከፍልም ይኸው ለምልክት ይሁን ዘንድ ታርጋው ይሄ ነው ሹፌሩ ይሄ ነው እንደ ገባሽ በግራ በኩል እንዲህ አይነት ሰው ታገኛለች አንቺ ቁጭ በይ አንቺ ማታውቂው ሰው የታክሲ ይከፍላል ሂጂ ግቢ ብዬ ትንቢት ብናገር እሺ ብለሽ ስትሄጂ ታርጋው ልክ ነው ሹፌሩም ልክ ነው
አሁን እንዳትቀመጪ በክስሽ ገንዘብ የለም ጌታ አለም ብሎ ማን ይቀመጣ በታክሲ ውስጥ ይሰማችሁ ነው ጌታ አለም ብሎ ኮነ ጌታ አለ አው ታርቀው ልክ ነው ሽፈሩም ልክ ነው ወነቱን በግራ በኩል እየሱ አለ እንግዲህ ጌታ ምን ነው ያለው እኔ አለው አንቺ ማታቀሶ ቶይ ከፍልሻል ግቢ ነው ያለሽ ሁሉ ምልክት አመን ካልሽ በኋላ ስትቀመጪ ዲ አከገባ በኋላ መንገድ ላይ ለሰው ይካስተገረኝስ ገባቻ ደለ ሰው ይካስተገረኝ ቆይ ቆይ እስቲ ሹፌሩ አቆም ቆይ ማቀሶ አለ አመታቀሶ የለ ቃል አለ እንጂ ምታቀሶ የለ ግን ቃል አለ ምን ይምል ከፋዩ አይታወቅም ግን ይከፈልሻል ቁጭ በይ ተበለሻል አንቺ ደግሞ አትቀመጪ ይሰማችሁ ነው አንቺ አትቀመጪ ጦሶ ሞኙ ፈልግ በኋላ እዛ ደግሞ ቡልጋሪያ ሲደርስ ሜክሲኮ ገና ሳይደርስ ገና ቡልጋሪያ ጋር ችግር ቢያመጣ እኔ የተከበርኩ ሰው ነኝ ድጋሜ ልዋረድ እንዴ አሁን እኮ ጌታን ተማምነ እንዳንወጣ የሚከለክለው ማን ነው ከወጣው በኋላ ካልተሳካልኝስ ከወጣው በኋላ ከተዋረድኩ ነው እኛ ወተንኩ አይደለ የተዋረድ ነው አንወጣ የሰማች ነው እኛ እኮ ጌታ ተናግሮን ወተንኩ አይደለም የተዋረድ ነው ወተንኩ አይደለም እኮ ያልተሳካልን ሲጀምር ጌታን ብሎ ማን ይወጣል አንተ እጅ ከፋርግስቲ አሁን ከዚህ ጉባኤ ውስጥ በርካታ ባለ ራእይ ሰዎች አላችሁ በርካታ ባለ ራእይ ሰዎች አላችሁ ድምጽ ያላችሁ ቃል ያላችሁ ግን ካሽ ኦን ሃንድ ያላችሁ ገንዘብ ያላችሁ ሰዎች ግን እግዚአብሔር ያላችሁ ሰዎች አላችሁ መወሰን ያቃታችሁ መውጣት ያቃታችሁ በጎንሽ ሰው ያጣችሁ እንደዚህ አይነት ሰዎች አላችሁ የመጨረሻ ትምህርት ዛሬ እናገራለሁ በጌታ በኢየሱስ ከዚህ ቀን ጀምሮ መጽናት ይሁንልህ አሜን በጌታ መጽናት ይሁንልሽ አሜን በጌታ ማመን ይሁንልሽ አምነሽ መውጣት ይሁንልሽ ከትላንትና ቦታ ያውጣሽ ድንገታዊ ክብር ያገኝሽ ሃሌሉያ አሜን አቲማ ደግነቱ ዛሬ አንድ ነገር አለ ጌታ እንዴ ነው ያለኝ ያላመነ ሰው ያስቸገረ ሰው ጀርባ ያዞረ ሰው ይሆናል ይያልኩ ማነው አይሆንም ብሎ ራሱ ትንቢት በራሱ ላይ የሚናገር ሰዎች ይሄው የማይሰሙ ሰዎች አሉ ካለም በኋላ አደርጋለሁ አድርግለት አሳፍራለሁ አለ አሜን የሰማችሁ ነው ስላመናችሁ አይደለም ዛሬ ባታመኙም እኔ አደርግልሻለሁ አሜን ድንገታዊ ጉብኝት ይሆንልሻል አሜን ድንገታዊ ደስታ ይሆንልሃል ለአንዳንዱ በዚህ ሳምንት ለአንዳንዱ በዚህ 15 ቀን ለአንዳንዱ በዚህ ወር ውስጥ የእግዚአብሔር ክን ጣልቃ ይገባል እንዴት ይሁን ቤት በኩል ይሁን ምንጩ አይታወቀም እግዚአብሔር ስላንቺ ምድርን ያናውጣል እግዚአብሔር ስላንቺ አይዛብን ያናውጣል ተደርጎ የማይታወቀው ባንተ ህይወት ይሆናል ያውላችሁ ለአንዳንዱ ሰው እንዲህ ይሆናል ከዚህ በፊትም ያልሆነ ከዚህ በኋላም የማይሆን ባንተ ብቻ የሚጀምር አዲስ ምዕራፍ ይከፈታል ሆኖ ማይታወቅ ነገር እንዲህ ሆኖ አይታወቅም ተደርጎ ማይታወቅም አሜን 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 ተደርጎ ማይታወቅም ሆኖ ማይታወቅም አይተም አናቅም እግዚአብሔር ያምን ያደርጋል ለምልክት ይሁን ዘንድ በብዙዎቻቸው ላይ የምትጉደ ያደርጋል ሃሌሉያ ያውላችሁ ይሁን የሚያሳርፍ ነገር ሃሌሉያ ያውላችሁ ለምሳሌ ማን ነው አንድ ሰው ሰርግ ላይ ማን ነው ያ ሀገራችሁ ማኪና ሪጅሙ ምን ነው መጥቶ ለክ በዛ ሳርግ ላይ ማን ነው ይሄ ማኪና ለሳርጉ ውበት የሚያመጣ ከሆነ ጥሩ ከሆነ ያየ ሰው እንዲላ ጌታ ከረደይ እነም ሳገባ ይላል ይሄ ማኪና ይላል ስላየ ማት ነው በለቱ ያምራል በሰገ ያምራል ግርማ ሞገስ አለ ያልተለመደ ነገር ነው ጥሩ ነው ስለዚህ እነም ይሄን ማኪና ወይ ገዛለው ወይ ከራያለው ይላልው ጥሩ እንዲሆን ከዛ ያደርጋለው ዛሬ ጌታ ያለ እንዲህ ነው በሰዎች ድጋሜ የማይደገም ነገር የማይደገም ነገር እንዳንተ ሰዎች ለሞን ፈልጎ እስከማይሆን ድረስ እኔ ጎበኝሻለሁ እኔ ጎበኝሃለሁ በቃ አለ አይደለ ሌላ ሰው የማይሆን በሌላ ሰው ያልተደገመ ከዚህ በፊትም ያልተሰማ ወለወደፊትም የማይሰማ አንተም ያላሰብከው የጌታ እጅ ያለበት ጽኑ የሆነ ነገር ወደ እጅሽ ይገባል
ወደ እጃችሁ ይገባል። ሃሌሉያ። ስለዚህ ጌታ እንግዲህ ነው ያለኝ። ቅድም ወደዛ እየዞሩ ወንድሞች አሉ። ዞሮ የተቀመጡ ሰዎች ዛሬ ጌታ እንዲህ ነው ያለኝ። ንገራቸው ነው ያለኝ። በላቸው ነው ያለኝ። ዞሮ ያሉ ሰዎች በላቸው ነው ያለ ጌታ። ቅድም እዚህ ጋር ሰዎች ዞሮ ቁጭ አለ አይደለም? ወደዛ የዞሩ ሰዎችን በራስ እይታ ማየት የለብም። አንተ የምታየው እይታ አይደለም። ያንተ ጉዞ አይደለም። ያንተ እቅድ አይደለም። ያንተ ፕላንም አይደለም። ወደ እኔ ወደ አምላኪ ተመለስ። ምን በል? ወደ እኔ ተመለስ። ሰዎች ወደ 270 ምናምን ሰዎች ገና ወደ ጉዞ ሲወጡ መጣና እንዲህ አለ። የእግዚአብሔር ሰው ጳውሎስ እንዲህ አለ፣ ይሄ ጉዞ ጥሩ አይደለም አለ። ይሄ ጉዞ ጥሩ አይደለም አለ። ይቅርብን። በሳቱ ያሉት ሰዎች ይቅርብ ስማ። አሜን አሜን። ይሄ ጉዞ ይቅርብን። አሜን አሜን። እኮ ያለው እኮ ነው። እሱ ተነሱ ትንቢት ይናገራል። ይሄ አሁን እናንተ ያሰባችሁ ጉዞ አለ። አዎ ይሄ ጉዞ ጥሩ አይደለም። ይሄ ጉዞ እኔ እንደማየው ከሆነ እንደ እግዚአብሔር ሰው የምትሰሙኝ ከሆነ እንደ አንድ አፖስትል የምትቀበሉኝ ከሆነ ይሄ ጉዞ ጥሩ አይደለም፣ ይቅርብ ነው። በዚህ በኩል አሜን ብሎ ዞር ብሎ ሲያዩ ማለት ነው መርከቡን የያዘው ሰውዬ የተማረ ሰው ነው። ልምድ ያለው ሰው ነው። እውቀት ያለው ሰው ነው። እዚህ ጋር ኢየሱስን አሜን አለውና እሱን ያያሉ። እዚህ ጋር አሜን እያሉ እሱን ያያሉ። ከዛ ልክ እሱ ሰብኮ ሲቀመጥ አንዱ ለአንዱ አይ ይሄ እኮ ለስንት ዓመት መሰለ በጣም ልምድ ያለው ሰው ነው። ኧረ ምንም ችግር የለም እባክሽ አንቺ እሺ በይ እንውጣ እንጂ። አሜን እያሉ እኮ ነው። ከእኛ ጋር የእግዚአብሔር ሰው አለ ብሎ ወደ እሱ መጥቷል። ነቢይ ምን ትላለ? አፖስትል ምን ትላለ? ዩ አር ማን ኦፍ ጋድ ይላሉ። ተሰሙኛላችሁ? አዎ። ጌታ ምን ልናገር? አዎ። ይሄ ጉዞ ይቅርብን። እንዴ ጉዞ? አዎ። እንዴ ኦሶ ይሄ ጉዞ ይቅርብን። እዛ ያወሩና ሰውየው ልምድ አለው የተማረ ሰው ነው፣ የግድ መውጣት አለብን። አይ ነቢይ ብሏል፣ ግን ችግር የለም ያው እኮ እኛ እንጸል ያለ መንገድ ላይ የጌታ ጉዳይ ይታወቅ፣ እንውጣ። አሁንም የእነሱን ውስጥ ስላየ ነቢዩ ድጋሜ ተነስቶ እንዲህ ይላል፣ እንዲህ ብላችሁ ብትወጡ ይላል፣ እኔ እንደማስበው ከሆነ በእቃው ላይ ብቻ አይደለም በእናንተ ላይ ጭምር ስጋት አለብኝ። ይቅርብን። ካልወጣን ስር ማ ትወጣላችሁ? አዎ። እኔ ከሆንኩ አለ አገር ቢገለበት እኔ ጋር ሞት አይመጣም አለ። እኔ ለእናንተ ብዬ ነው የማወራው፣ እኔ ከሆንኩ የእግዚአብሔር ሰው ነኝ ብሎ ጉዞ ቀጠለ። ልክ ለጉዞ መሀል ሲደርሱ ነው ምንጩ የማይታወቅ ከባድ የሆነ አውሎ ነፋስ ይነሳል። አሁን ከአቅማችሁ በላይ ሆነ። አሁን ይጮህት ጀመሩ። አሁን አረ ጌታ ምን ይሻላል? አማረ ምን ትላንትና እኮ አትውጣ እኮ ብሏል። አትውጣ ነው የተባሉት። አትውጣ ያልሰሙ ሰዎች መከራው ገና ከአቅም በላይ ሲሆን አሁን ተው ጌታ ሆይ ቆይ አንተ በሰማይ አለ የለም ቆይ ጌታ በሰማይ ካለ ይህን ጉዳይ አያይም ማለት ጀመረው። በደህና ጊዜ ጌታን ያልሰማ ሰው ሁሉ በደህና ጊዜ ጌታን ያላስቀደመ ሁሉ ገና ማለት ነው ትዳር ስትይዥ ጌታ ሆይ ያንተ ፍቃድ ነው ወይ ፍቃድ አይደለም አንጠይቅምኛ። ሲናየው መልኩ ያምራል፣ ቁመቱ ያምራል፣ አፍንጫው ያምራል፣ ንግግሩ ያምራል፣ አማርኛ ይችላል። ለሰው ያለው አክብሮቱ ንግግሩስ የተማረ ሰው ነው፣ ጨዋ ነው። ደግሞ አንድ ነቢይ መጥቶ እንዲህ ይልሻል፣ ይሄ ሰው ይቅርብሽ፣ ዛሬ ጨዋ ይመስልሻል፣ በአንቺ እይታ አሳ ነው። እኔ ሳየው በጌታ እይታ ይሄ ሰው እፉኝት ነው። ይሰማችሁ ነው። አንቺ ስታይም አሳ ነው፣ ያምራል፣ ጥሩ ይመስላል። እኔ ግን በጌታ መንፈስ ሳየው ይሄ ሰው እፉኝት ነው። ነገ ይለወጥብሻል። እርግጠኛ ነኝ የዛሬ ሶስት ወር ልደታ ባለው ፍርድ ቤት ያቆምሻል። ይቅርብሽ። በነቢይ ተናደሽ አይ ነቢይ እስራኤል ዛሬ ስቷል። ወደ አንድ ነቢዩ ጋር ልሂድ። ምትሄጂው እኮ ታውቂያለሽ ጌታ በትክክል ስለተናገደ አትፈልጊውም። አይ ቆይ። ከዛ ደግሞ አንዱ ሰው በሰው የመጣ ነው። አንደኛው ነቢይ ማን ነው? የሆነ ሰው አያለው ስሙ ዳንኤል ይባላል። በቃ አንተ ለእኔ ዋና ነቢይ ነህ። ቶሶ ብለሽ አሁን ጌታ አትግቢ እያለሽ ትገቢያለሽ።
ቅድም ብያቸዋለሁ፣ ጌታ ከፈለገ ወደ እኛ ይቅድ ይግባ እንጂ እኛ ወደ እሱ አንገባ። ከዛ እምቢ ብለሽ ታርግ ታደርጊያለሽ። ይህ ቁመቱ የሚያምረው ገና በሶስተኛው ቀን ሀሳቡን ይቀይራል። ከዛ በኋላ ማጸለይ፣ መጮ፣ ማልቀስ፣ ግራ መጋባት፣ በደህና ጊዜ ጌታን ማትሰሙ ከችግር በኋላ አሁን ጌታ ለዛ ነው አትግባ ብለህ ትናገራለህ፣ ግን ማን ይሰማል? አትሂድ ብትልስ ማን ይተዋል? ውጣ ብትልስ ማን ይወጣል? እኔ አምላክ ብናገር ጌታ ተናገረኝ ብሎ ማን ይቀበላል? ህዝቡ ላመፀኛ ሆኗል፣ ህዝቡ ላመፀኛ ሆኗል እያለ ነው። ሃሌሉያ። ወጡ አንድ ላይ እነዚያ ሰዎች። ከወጡ በኋላ በመሃል ይሄ ነው የማይባል ትልቅ አውሎ ነፋስ ተነሳ። መግቢያ መውጫ አጡ። ሰዎች አለቀሱ፣ ጮሁ። አሁንም የእግዚአብሔር ሰው አሁንም አንተ ተናገር፣ እኛ አንተ እንሰማለን። ዘላስተ አንድ ቻንስ ጸልይልን ነው። አዎ እሺ። አንዴ ቆስ በሩ ማይቢ ይመስለኛል። መርከቡ ሊሰበር ይችላል፣ ግን ከእናንተ ጉዞ የአንድም ህይወት አይጠፋም። እጅን ከፍ አድርጊ አንዴ። እግዚአብሔርን ሳሰሙ በራሳችሁ እየወጣችሁ እናንተ ቅዱሳኖች በራስሽ መስሎሽ አሁን ከእኛ ጉዞ አንዳንድ ሰው ከተማ ቀይሯል፣ ስራ ቀይሯል፣ ሀገር ቀይሯል፣ ትዳርም ቀይሯል። ሁሉን ቀየረን መስሎን ማለት ነው። ሁሉ እምቢ ብሎሻል። እኔ ዛሬ ቃል አውጣለሁ። እስከ ዛሬ ድረስ ህይወት የተበላሸ ሊሆን ይችላል፣ ግን ከዚህ ቀን ጀምሮ የካሳ ጊዜ ይሆንልሻል። የካሳ ዘመን ይሆንልሃል። የካሳ ጊዜ ይሆንልሻል። እስቲ የካሳ ብለሽ አንድ የምናመልከው አምላክ ወደ ችግር ከገባም በኋላ አሁንም የራስሽ ጉዳይ አይልሽም። አሁንም አንድ ቻንስ አለሽ። እስከ ዛሬ ድረስ የሆነ ጉዳይ ሊበላሽብሽ ይችላል። ዛሬ ቃል አውጣለሁ፣ ድንገታዊ ጉብኝት ይሆንልሻል። እንደ ድንገት ነገርሽ ወደ እጅሽ ይገባል። በድንገት መመለስ ይሆንልሃል። እስቲ ድንገታዊ ጉብኝት በስ ያለ ሃሌሉያ። የጌታ ክንድ ያገኝሻል። ከመንገድ አንዳንድ ሰዎች ዛሬ ጌታን ሴቶ ጌታን ልቆ ከሄዱበት ከዛ መንገድ ዛሬ ይመለሳሉ። ኢየሱስ ጌታ ነው። አሜን። አቴማ አሜን። አቴማ አሁንም ተመለሽ ነው። አሁንም ይሄ ነው የምሰማው። አሁንም ማለት ነው። ጀርባ ያዞሩ ሰዎች አሉ፣ የራቁ ሰዎች አሉ፣ የጠፉ ሰዎች አሉ፣ ግራ ተጋቡ ሰዎች አሉ። መንገዳችሁ የብዙዎቻችሁ ልክ አይደለም፣ አኬታችሁ ልክ አይደለም። እግዚአብሔር አሁንም እንዲላቸዋል ተመለሱ ነው። መመለስ ይሁንልህ። እስኪ መመለስ ይሁንልኛ መሰል እኔ ዛሬ ቃል አውጣለሁ። ዛሬ ለብዙዎቻችሁ መመለስ ይሆናል። ሃሌሉያ። ጌታ እንዲህ ብሎኛል፣ የአሁኑ ትውልድ አለ፣ አሁን ያለው ትውልድ፣ አሁን ያለው ሰው ከምታይ ከእውነታ ውጪ በወሬ የሚያምን ነው አለ። ቅድም በምሳሌ ሳሳይ ነበረ። በእውነታ የሚያምን በወሬ የሚያምን በሰዎች የሚያምን በዶክተር የሚያምን በጌታ የማያምን ዶክተር አያስፈልግም። አይደለም ያስፈልጋል፣ ግን ለእኛ ዋናው ዶክተር አይደለም፣ ዋናው እግዚአብሔር ነው። በየትኛው ኮንዲሽን እግዚአብሔር የሚናገረው ለእኛ ይበልጥብናል። አሁን ግን ባለው ኮንዲሽን ለእኛ ትልቁ ማን ነው? ሐኪም ነው። ትልቁ ማን ነው? የሆነ ሰውዬው ነው። ትልቁ ማን ነው? የሆነ ሰውዬው ተነስቶ ያመጣው ሟርት ነው። ይህ ትልቅ ሆኖብናል። እኔ ዛሬ እንዲህ ብዬ ቃል አውጣለሁ፣ አንተ ዋናው የምትለው ሳይሆን አምላክ እግዚአብሔር ለአንተ ያየው ዋናው በአንተ ህይወት ይፈጸማል። እስቲ የሱ ዋና ብለች አንዴ ድገሙ። እስቲ በወሬ ኢየሱስ በዚህ ምድር እያለ በየቦታ ከቤተ ካህናት ጀምሮ እስከ ቤተ መንግስት ድረስ ኢየሱስ ወንበዴ ነው፣ ኢየሱስ ሌባ ነው፣ ኢየሱስ እንዲህ ተብሎ በተለያየ ሶሻል ሚዲያ ላይ ተወርቷል። በተለያየ ሶሻል ሚዲያ ላይ በሰፈር ተወርቷል፣ በመንደር ተወርቷል፣ በቲቪ ተወርቷል፣ በአካባቢ ተወርቷል። ማንን? ኢየሱስ ወንበዴ ነው፣ ከእንትና የባሴ ነው ተብሎ ተወርቷል። በየቦታ ላይ ሰው ሁሉ ማን ነው ይሄንን አዳኙን ኢየሱስ ሳያቅ ማን ነው ሰው ሁሉ በወሬ ተሞልቷል። ሁሉ ሰው ወሬ ያን ወሬ ገና ኢየሱስ ሲባል ያ ሌባ ነው፣ ያ ወንበዴ፣ ያ ክፉ ገና እኮ አያውቁም። ሳያውቁም ማን ነው የሆነ ሰዎች አንድ ላይ ሆኖ ያንን ውሸቱን ማን ነው እውነት አድርጎት ስላወሩ ብቻ በወሬ የተመራ ሰው ሁሉም ማን ነው ሳያውቁ አዳኙን ኢየሱስን ወስዶ ሰቅለዋል። አዳኝ የሆነ ፍቅር የሆነ ኢየሱስን ምንም እሱ ጋር ሳይደርሱ ወደ ምንጩ ሳይጠጉም ማን ነው
ኳላ በኩል በሚወራው በወሬ ብቻ የሱን ጉዳይ ሰሙናም ገና ስለሱስ እንደሳ ይሄ ወንበዴ ማይሰቀላሎ ኢየሱስ ኮጎዝዶ ይሰቀሉ ሰዎች ሁሉ የማይወዱ ሰዎች አይደለም የሚጠሉ ሰዎች አይደለም ፈጽሞ ለአንድ ቀን አይቶ የማያውቁ ሰዎች አሉ ከዛ ውስጥ አያቁን ስለሱ ወንበዴ ይሁን ሌባ ይሁን ክፉ ይሁን አዳኙ ጌታ ይሁን አያቁን ግን ይባላል በሆነ ቦታ ሆኖ ማኖ ኢየሱስ የሚባለው አለና እሱን እንዳሰሙ ተወርቷል ሰው ሁሉ አሃ ኢየሱስ አሃ ወንበዴ ነው አሃ ሌባ ነው አሃ ያ ክፉ ነው አሃ ያ አስቸጋሪ አሃ ስሙ ማነው ኢየሱስ ፑቆይ ላገኛው ቆይ ገና ሳያዩ እኮ ነው ውጭ ሀገር ያለው ሩቅ ያለው ቅርብ ያለው ሩቅ ቦታ ሆኖ እሱን ሳያውቁ ማነው በሁሉ ሰው አይምሮ ውስጥ ሰው አይምሮ ቆሽሿል አንጠልጥሎ ሳያውቁ ነው ጎዝዶ ሰቅሏል እሱ ደግሞ ይላል እኔ ይቀበራለሁ በሶስተኛው ቀን ይነሳለሁ ብሏል ይነሳለሁ እነዚህ ሰዎች እንኳን መነሳት እሱ መቼም አይነሳም ብሎ ደግሞ አሁንም አውርቷል አረባኪ አንተ አትነሳ እኔ ትነሳለህ እስቲ እናያለን ጉዴ እናያለን እንዳትነሳ ትልቁ ድንጋይ እናስቀምጣለን ብሎ ሁሉ አስቀምጧል አሁንም በትንሣኤው ኃይል ተነስቶ ድንጋይ ወደዛ ጥሎ ሁሉን ጥሎ ማኖ የኦሮማን ወታደሮች ሁሉ እየጠበቁ ድንጋይ ሁሉ ጥሎ ማኖ በታላቅ ብርሃን ተነሳ እየጠበቁ ያሉ ሰዎች በብርሃን አይናቸው ሁሉ ፈዞ ማኖ እንደ ያሉ ማኖ ከዛ መጥቶና የሚገርም ነገር ነው እነሳሎ ያለው እኮ እንደ ቃሉ ተነሳ አሉ እነሳሎ ያለው እንደ ቃሉ ተነሳ ብሎ መጥቶ ሲያወራ ማኖ አሁንም አልተመለሱም ቆይ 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 እናንተ እንደዛ እንዳትሉ ደግሞ ምንድነው የምታወሩ ተነሳ እንዳትሉ እኛ ተኝተን እያለ መጥቶ ሰረቁ እንደዛ ብላችሁ አውሩ እንጂ ተነስተዋል እንዳትሉ የሆነ ገንዘብ እንገባለን እኛ የሆነ ብር እንሰጣለን ጉቦ እንሰጣለን ተነስተዋል እንዳትሉ ውሸት ላይ ሌላ ውሸት ውሸት ላይ ሌላ ውሸት አሁን ተነሳው ለካ እውነትም ይሄ ሰው ከጌታ ነው ብሎ ወደ ንሳ አልተመለሱ ወደ ንሳ አልተመለሱ ደግሞ ሌላ ውሸት አሃ ስለዚህ እንዲህ ልበልህ ትላንትና አስቸጋሪ ሰው ነበርክ ትላንትና ክፉ ሰው ነበርክ አሁንም አትመለስም አሁንም አትተውም አሁንም በንስሐ አትመለስም አሁንም ለጌታ ራስን አትሰጥም ድጋሚ ሌላ ውሸት ድጋሚ ሌላ ምክንያት ውሸት ላይ ውሸት ውሸት ላይ ውሸት ዓለም የቱን ያህል አይን አልተነሳ ይበል እንጂ ኢየሱስ ተነስቷል እስቲ አንሶ ኢየሱስ ተነስቷል ይበል እስቲ ድጋሙ እስቲ እሱ ተነስተዋል አሁን በብዙ ቦታ ያስቸገረ ምንድነው ወሬ ያስቸግሯል ሐሜት የምታይ ምልክት ያየ የምታይ ጌታ ያመለከን በጌታ እናምን በወሬ እናምን አለ እኔ ይገረማለሁ ክርስቲያን የሚባለው ሰው እኔ እስከዛሬ ድረስ እንዳየው ከሆነ እኛ ክርስቲያኖች ለተንኮልና ለወንጀል እንጂ የምንተባበረው ለእውነት አንተባበረም ለተንኮል እንተባበራለን ግን ለእውነት አንተባበረም እኔ ባገለገልኩ በዚህ በሁለት ዓመት ውስጥ ጌታ እግዚአብሔር ተመ ነው ከየሐኪም ቤት ልጅ አትወልጅን ተብሎ ወረቀትና ዳብዳቤ ይዞ የመጡ ሰዎች አሁን እዚህ ቢሮ ወስጄ ባሳያችሁ ማለት ነው 206 ሰዎች ልጅ አትወልጅን የተባሉ ሰዎች ልጅ ወልዷል የሰማችሁ ነው ልጅ አትወልጅም የተባለ ሰዎች ልጅ ወልዷል 206 ሰዎች እዚህ ቤት እዚህ ቁጭ ብዬ ማነው በርካታ የሞተ ሰዎች እዚህ ጋር ተነስተዋል የሞተ ሰው እዚህ አፖስትል ቆሞ ማነው 3 ቀን እዚህ ቤት የሞተ ተነስተዋል አንድ ቀን እዚህ ጋር የጸለኩ ተነስተዋል የሞተ ማነው የሞተ ሲነሳ ሁላችን አልቅሰን እናቃለን ጦሶ ብለን እናቃለን አልቅሰን አንድ ላይ አረ ጌታ ሆይ አልቅሰን እናቃለን የሚገርም ነገር ነው እዚህ ካሉ ከመላ ጉባኤ አንድ ጊዜ አንድ ሰው የሚገርም ነው እውነትም የጌታ እጅ በአይኔ አይቻለሁ ጌታ እዚህ ቤት አለ ያየውን እመሰክራለሁ ያየውን እናገራለሁ ብላችሁ በራሳችሁ ፌስቡክ አንድ ቀን ነቢይ እስራኤል ዳንሳ በዛሬ ቀን በነበረው አምልኮ ላይ አንድ የሞተ ሰው እንዲህ ሲነሳ እኔ አይቻለሁ ብሎ ሰዎች ፖስት ሲያደርጉ በዩቱብ ይሁን በፌስቡክ እኔ አይቻላቅም የሚገርም ነው አንድ መቶ ሰው ጌታን ተቀበለ ሶፕ እኔ አይቻላቅም የሚገርም ነገር ነው እንትና የምትባለው ሴትዮዋ
እዚህ ቤት እንግዲህ ከካንሰር ብቻ 924 ተፈውሷል። 924 ተፈውሷል እዚህ ቤት ሰሞኛ 924 ከካንሰር 864 ሰዎች ከኤችአይቪ ተፈውሷል። እዚህ ቆሞ ማኖ ያውላቾ ለኪን ካየ በኋላ ማኖ የሚገርም ነው። በዛሬ ቀን እንትና የምትባለው ሴትዮ ከካንሰር ተፈውሳለች። ለጌታ ክብር ይሁን ብሎ አንድ ሰው ያንን ጽፎ ፖስት ሲያደርግ አይቻላቅም። ይህ ክርስቲያኖችን እንግዲህ እናለቅሳለን፣ አሜን እንላለን። የምታይ ነገር ነው። እንደ አጋጣሚ ከጠዋት እስከ ማታ ያወራ ማነ በሆነ ኮንዲሽን የሆነ ቃል አምልጦ ከሆነ የሆነ ቃል ቢወጣ ቆይ እኛ እኮ ነው የሰማችሁ ነው። ለመልካሙ ማን ተባብረው እኛ ለተንኮል ማን ብሎን ለተንኮል እንዴ ነቢ እስራኤል ዛሬ እኮ እንደዚህ ያለ ተብሎ ገና አምልኮ እዚህ ሳያልቅ ወሬው አሜሪካ ደርሰዋል። ተንኮል ሲሆን ሼር ለማድረግ ሴንድ ለማድረግ እንደኛ አሁን ይቆታቸው ሁሉ ለተንኮል እንጂ ለመልካም የለም። ከብዙ አማርኛ አንድ ንግግር ወስደን ግን ለተንኮል ነው ሁሉ ሰው መዘጋጀው። አሁን ታቃላችሁ ሰይጣን አውቋል እንደምንም ብሎ ማለት ነው። እረኛውን ይመታለው መንጋውን ይበትናለው ነው። ለመልካም ነገር ሰው አይተባበረ ለወሬ ግን ይደርስ የለም። ኢየሱስ ጌታ ነው። እጅ ከፈርግ ሲያንዴ እንዲህ ብዬ ቃላታለሁ። ከዚህ ቀን ጀምሮ በጌታ በኢየሱስ ስም ተንኮል የሚባል ነገር ማሰብ እስከማትችል ድረስ ተንኮል ሁሉ ካንቺ አንስቻለሁ። ለእግዚአብሔርና ለእግዚአብሔር የቀና ሰው እስከምትተኙ ድረስ ልዩ ጸጋ ያገኝሻል። ፈጽሞ አለማወቅ ሁሉ ከእናንተ ላይ ይነሳ። የጌታ ክብር በኃይል ያገኛችሁ በኢየሱስ ስም ውረሽ። ሃሌሉያ። አሁን ታውቃላችሁ እኛ ብዙዎቻችን ማነው በስጋት ነው የምንከተለው። እነ ጴጥሮስ አንድ ላይ ነበሩ። አንድ ላይ ትናንትና ምሳ በልቶ እራት አንድ ላይ በልቶ ማኖ መጣው ብሎ በዛ በኩል ሄዶ ለኢየሱስ። እነሱ በዚህ ወክ ያደረጉ ያሉ ማኖ ይሄ ነው የማይባል አውሎ ነፋስ ሲነሳ እነ ጴጥሮስ ጀልባ ላይ ቆሞ ማኖ ጦሶ በጌታ ስም ጦሶ ሞትን እያሉ ነው። እነሱ እየሰጉ እየፈሩ ያለ ማኖ እዛ ጋር ቀረ የተባለው ኢየሱስ ከፊት በኩል ውሃ ላይ ወክ ያደርጋል። ማ አንድ ላይ ኮነ የነበሩ ይታወቃሉ። ትላንትና ምሳ አንድ ላይ በልቷል፣ እራትም አንድ ላይ በልቷል። በጠዋት ነበሩ። እናንተ ሂዱ ነው የመጣው ብሎ እሱ ሸውዶ ለካ በዛ በኩል መጥቷል ዘውሮ። እነሱ የሚያውቁ ማነ ከኋላ ቀረ ነው። አሁን ከፊት በኩል ሆኖ ውሃ ላይ ይራመዳል። በምን ላይ? ውሃ ላይ። እነ ጴጥሮስ የሚያውቁ ውሃ ላይ መርከብ ነው እንጂ ሰው ወክ አያደርግም። አሁን ሲያዩ ወክ ያደርጋል። አዩና በጌታ ስም አሉ። ይሄ ጉዳይ ማ አሉ ምታት ነው አሉ። ምን አሉ? ይሄ ጉዳይ ምታት ነው አሉ። ምታት እኮ ያዝባለው ማነው ቀይ የነበረው እኮ አልጠቆረ። እሱ ነው ውሃ ላይ መራመድ ነው ችግር ያመጣው። ውሃ ላይ ሲራመድ እንዴ ይሄማ አልተለመደም አሉ። ይሄን አይተን አናቅም፣ እንዲህ አይነት ጸጋ እኛ አናቅም፣ ከጌታ አይመስለኝም። ይሄ አልተለመደም፣ ከየት መጣ እንዲህ አይነት? በቃ ይሄ ጉዳይ ምታት ነው። ይሄ እኛ ጋር በፍጹም እንዲህ አይነት የለም። በጎን ያለው ነካ አድርግና ከዚህ በፊት በዚህ መንገድ አልሄድክምና በለው። እስኪ ምን አልከ? ቆይ እኔ ዛሬ ጸልያለሁ። አንዳንድ ግራ የሚያጋቡ ሰዎች ይነሳሉ። ግራ የሚያጋቡ ሰዎች በአንተ ምክንያት ገና ስብሰባ ሰዎች ይቀመጣሉ። የሰማችሁ አይደለም? ያልተለመደ አሁን ታውቃላችሁ። እኔ ቅድም ብያችኋለሁ፣ ሰዎች ተንኮላችሁን አሻሽሏል። አሁን ጌታም አሻሽሏል። እውነቴን ነው የምልሽ። ስለዚህ በትላንትናው አይደለም፣ በባለፈው አይደለም። እኔ አሁን ሰሞኑን ጾም ልገባ አስቤያለሁ። በኢትዮጵያና በዓለም ጥግ ያሉ ነቢያቶች ሁሉ እኔ ጾም ከገባው ማለት ነው ጾም ይገባሉ፣ እጸልያለሁ፣ የሆነ ሪከርድ አሻሽላለሁ። ማገልገል ከፈለግሽ እያንዳንድሽ ትጾሚያለሽ። ያለዚህ አሁን ባለው ጸጋም አንገናኝም። አሜን። አቴማ እና ግራ የሚያጋቡ ሰዎች ይነሳሉ። አዩና ኢየሱስ እንዲህ አለው፣ አይቶኮ እንዲህ አለው። እንዲህ ይሄ ጉዳይ ምንድን ነው አሉ። ይሄ ጉዳይ ማ ምታት ነው አሉ። ሩቅ ቦታ ነው ቆሞ እንደዛ አይቶ ማ ነው ይሄ ጉዳይ ማ ምታት ነው አሉ። ጠጋ
ጠጋ ጠጋ ብሎ ሲያዩ ማን ነው እሱ ነው ጦሶ ብሎ እንዴ አንተ ነህ እንዴ አሉ እንዴ አንተ ነህ እኛ እኮ አላወቅንም ምታት ነው ብለን እያንዳንድሽ በሩቁ ቦታ ሆነሽ ይሄ ጉዳይ እንዴት ነው የምትይው ሁሉ እንኳን በደህና መጣሽ ማየት ማመን ነው አሜን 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 ዛሬ እንዲህ ይሆናል ከዋናው ጋር ትገናኛለሽ እየሰጋችሁ መታችሁ ከሆነ እየፈራችሁ መታችሁ ከሆነ ነገሩ እሱ ይሆናል የእግዚአብሔር ክብር ያገኘሻል ጸጋው በኃይል ያገኛል ጸጋው በኃይል ያገኛል በኢየሱስም ያገኘሽ ሃሌሉያ አሁን ታቃላችሁ ትልቁ ችግር ልንገራችሁ ትልቁ ችግር ማነው አራባኪ እኔ ሳልተቀበም እኔ በጌታ ቆየው እሱ እንደ አሁን የመጣ ነው እኔ 25 ዓመት እኔ 20 ዓመት እኔ 30 ዓመት እኔ ቆይቻለሁ እያለ ነው አሁን የብዙዎቻችን እይታ ምንድን ነው የሚያሳየው ለጌታ ነው ምን ቀነው እኛ ይመስላል እዚህ ጋር ትልቁ ነገር አንደኛው ነቢይ በአንደኛው ነቢይ ላይ ያለው ቅናቱ ይገርመኛል ቅናቱ ለአንዳንድ ለነቢይ ጭምር እኔ እንዲህ ነው የሚለው ትንሽ ይፈር ነው የሚለው ትንሽ ይፈር ቼክ አድርግ መንገዱ ተቀይሯን እንጂ ጸጋው ጸጋ ነው ነቢይ ነቢይ ነው መሆን ያለበት ነቢይ ፓስተር መሆን አይችልም ፓስተር ሐዋርያ መሆን አይችልም ነቢይ ዘማሪ መሆን አይችልም ነቢይ ትንቢት ተናገረ ነው የተባለው አለ እኮ ጠራውና አንተ ነቢይ አይደለም ነቢይ ነኝ በል አንተ ነቢይ ነህ ምን ልሆን ከዛሬ ጀምሮ ትንቢት ተናገር ነው የተባለው ምን በል ትንቢት ተናገር አንተ ነቢይ ነህ የሰማችሁ ነው አይደለም የሰማችሁ ነው እና ቆይ ተነስ ስንት ልጅ አለው እሱ ማወቅ አይችልም እኔ ግን ማወቅ እችላለሁ እሱ ግን ቃል ማስተማር ይችላል ይህን ግን ማየት አይችልም ሰው ጸጋ መሆን ያለበት አሁን የግድ ልጆች አላወቀምና ዋጋ የለም አይደለም እሱ የራሱ ፖዚሽን ሙሉ ነው እኔም ሙሉ ነኝ አሁን እኛ ሁላችን እንደ ምንድነው ንግግር ብቻ ጦሶ ሞተሻል ሰው እንደ ጸጋ ነው መሆን ያለበት አሁን ታቃላችሁ እኛ ተቀላቀለ እንዴ ነው እኛ ምን ሆነው ኤሌፋንት በዚህ በኩል ና እንዴ ትዙር አንተ ዝም ብለህ ሰው እንዴ ነው የሚሆነው እንዴ ሁኑ ነው የሚለው ነቢ ፓስተር ሁን ፓስተር ዘማሪ ሁን ሰው የሚለው እንዴ እኔ ጉዞ የለም አንተን በርታ እኔም አለውልህ አሜን ነው ወይ ወይ ነቢ ዘማሪ የግድ ዘማሪ መሆን አለበት የግድ አልተገኛ አስተማሪ መሆን አለበት የለበትም ሰው እንደ ጸጋ ነው መሆን ያለበት ሙሴ ሄዶ ጸልዮ ሲመጣ እነ ማርያም ተነሱና ልክ ስለሱ ጥሩ ሰዎች ሲያወራ ማነው ሙሴ አመርካ ሄዶ እስከሚመለስ ያሉ ነቢያቶች ነቢይ እሱ ብቻ ነው እንዲህ አለው እኛ አልተቀባንም ሁለቷም እኛ አልተቀባንም ነቢይ እሱ ብቻ ነው እንዲህ እና እኛም እዚህ ጋር እንጀምራለን ራሱ መጥቶ እግዚአብሔር እንዲህ አለው ተነስት እናንተ አለ ነስቲ ይቅርታ ተናዶ ራሱ እግዚአብሔር አንቺ ማርያም አንተ ማሮን ስማ ድፍረት ምን አለ ድፍረት እንደው ስላስቸገርከኝ እንደው እንዳይከፋ ብዬ ትንሽ ጸጋ ጠብ አደረኩ እንጂ ሙሴ እኮ አለ እኔ እኮ ሙሴን 570 ጊዜ እንደዚህ አውርቻለሁ ሙሴ እኮ ዋና ነቢይ ነው እኔ እኮ አንተ እንዳይከፋ ብዬ ትንሽ ጉዳይ ሰጠው እንጂ አንተ ድፍረት ከሱ ጋር አንተ ጸጋ ታያለህ እንዴ አንቺስ ብትሆኝስ ባዩ ማን ነው ራሱ እግዚአብሔር እንደው እናንተ እናንተ እንደው ነቢይ ነን ብላችሁ በሱ ላይ ስታወሩ አይሰማችሁ እስቲ ከዛሬ ጀምሮ ትንሽ ይፈሩ እስቲ ዝም ብለህ ባለ አየር አገልግል በሙሴ ላይ ከመጣ ዋ አረጋሎ ራሱ እግዚአብሔር እያንዳንድሽ ለምጽ ነው ማመጣብሽ አላት ለምጽ ምን ባዩ ማን ነው እግዚአብሔር የተቀባ ከሆነ እሷም የተቀባች ናት ሙሴ ደግሞ ዋናው ነው ሁለቱ ሲያወሩ ማን ነው እናንተ ሰዎች አለ ዝም ብለህ ባለ ጸጋ ታገለግልም እንዴ መቻ አነሰ የሙሴ ጸጋ እኔ ነኝ ማቆ አንተ እኮ ዝም ብለህ በራስህ ብትጮህ ካንተ ጋር ምንም አይነት ንግግር ሳላደርግ ደስ ካለ መልስ ይመልሳለሁ ለሙሴ ግን እኔ እንዲህ ነው ማወራው እኔ እንዲህ ነው ማወራው እኔ እንዲህ ማወራው ሰውዬ ላይ አንተ የምትናገረው
እግዚአብሔር ነገ ጸጋን ይጨምራል። ግን ለጊዜው አሁን ባለ ጸጋ ጌታ ማገልግል ነገ አታገልግል። አሜን በል አሜን በል። በትንሽ ጸጋ ማንን ጌታን አገልግል ጌታ ይጨምራል። አሁንም ውረድ አሁንም ጸልይ ጨምር በል ጸጋው ይጨምራል። እንትና ለምን ሄደ አትበል። እንትና ለምን አደጋ አትበል። ጌታ ክሶ ለምን ሰራ አትበል። ይልቁንስ በራስ ላይ ሌላ ችግር አታምጣ። በእነሱ ጊዜ ለምጽ ነው። ልክ ካስቸገሩ ማኖ አሁን ቆንጆ የሆነችው ማኖ ሌላ መልክ አምጥቶ እዚህ ጋር ይለጥፋል። በድሮ እንዲህ ነው የሚሆነው። እዚህ ጋር ነጭ ነገር መጥቶ እዚህ ይቀመጣል። ለምጽ ይመጣል። ጦስ ሆኖ የምትለው ከዚህ መልስ ጌታ እኮ እንዲህ አላት። አንቺ ዝም ማቲ ከሆነ ለምጽ ነው የማመጣብሽ አላት። ምን አመጣብሽ አለው? ዝም ብለሽ ማታገለግዪ ከዛ እሺ ነው ያሉ። አሁን እንደ ድሮ በስጋ ምንም አይለጠፍብሽም፣ ግን መንፈሳዊ ለምጽ ያገኝሻል፣ ክሳራ ይሆንብሻል። ስለዚህ ጌታን የምታገለግሉ ሰዎች ጌታን ብቻ አገልግለው። ተባረኩ። ዘላስተ አንድ ነገር አንድ ነቢይ ቢወርቅ አንድ ነቢይ ቢወርቅ አሁን ታውቃላችሁ፣ የምናወራው የምናደርገው ነገር እግዚአብሔር ያስደስታል፣ ክርስትናው ያስደስታል። ምን ያረኩ ነው ያለው? በወንድሜ መውደቅ ለምን ደስ ይላል? ኃያላኑ እንዴት ወደቀ? ትልቁ እንዴት ወደቀ? እንዴት የጌታ ወደቀ ሰው ወደቀ ተብሎ ማልቀስና ማዘን መጸለይ የሚገባው እኛን ማኖ ነገር ነው የምናዞረው በየከተማ። ነገር ነው በየቦታ ማኖ ሰው ሁሉ ማኖ ሰው ሁሉ ድካሙ የሚሸፍን የለም። ድካሙ የሚጋለጥ ብቻ ክርስትና የሚያበላሽ ብቻ። እንደው ለጌታ ብሎ እኮ ሰው ለጌታ አይልም። ማን ለጌታ ይላል? አንዳንድ ሰው ይህን ወሬ ለሆነ ሰው ሳያመጣ ቁርስም አይበላም። ቆይ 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 አረ ቆይ ቆይ ሲሲሚ ቆይ እዛ መደወል ብቻ እንትና ቆይ እንዲሆነ ናው አ እሺ በማያገባን አንዴ እጅን ከፍ አድርግ። ከዛሬ ጀምሮ በወንድሜ መውደቅ የሚጸልይ ሰው ብርቱ ሰው እንዲቶ ይጸልይልሃል። እስቲ በወንድሜ መውደቅ በል እስቲ። አልደሰትም ብሎ እስቲ አንዴ ቆይ እጅሽን አውርጅ እስቲ። አስቢ እስቲ ጌታ እንኳን አጋለጥሽው ብሎ ብናገር ኖሮ ጥሩ ነበረ። እሱ አይልም። አሁን እኛ ሁላችንም ማነው ልባችን ከጌታ አርቋል። ከጌታ እንድርቅ ያደረገው ጌታ እኮ አይደለም ወሬ ብቻ። ያም ወሬ አለ፣ ያም ወሬ አለ፣ ያም ወሬ አለ፣ ያም ወሬ አለ። አሁን ሁለት ነገር እናደርጋለን። ይሄ ስንት ነው? ከፈርግጅሽ ሁለት እንደዚህ። ይሄ ስንት ነው? እስኪ ከዛሬ ጀምሮ በይ። ከመቼ ጀምሮ? ከመቼ ጀምሮ? የተኛው ክፉ ነገር አላወራም በል። በነቢያቶች ላይ ክፉ አላወራም በል። እሺ ክፉ አልሰማም በል። ያው ልጅ መከራከርም የለብሽም። ስለ ነቢይም ማለት ነው ገና አሃ አሃ። የእግዚአብሔር ሰዎችን ውድቀት ለመስማት አትቸኩል። ምን ለመስማት? የእግዚአብሔርን ሰዎችን ውድቀት ለመስማት ዝግጁ አትሆኑ። በእነሱ ውድቀትን ደስ ያይበል። አሜን አትይማ? እውነትን ነው የምላቸው። ልክ የእግዚአብሔር ሰው ጉዳይ መውደቁን ሲሰሙ ማን ነው? ቆይ ቆይ፣ በመውደቁ እኛ አይደለም መደሰት ያለብን፣ በመኖሩ ነው እኛ መደሰት ያለብን። በመውደቁ እኛ ለምን ነው ደስ የሚለን? ስለዚህ በእግዚአብሔር ሰዎች ውድቀት ላይ ይሄ ላይ መሰላቸው። እግዚአብሔር የወደቀውን ወደቀ ብል ኖሮ እኛ እንደተሰፋለን። የወደቀውም እሱ አልወደቀም ይላል፣ ይነሳል ይላል። የሰማችሁ ነው ወይም? አሁን የእሱ ላንጉጅና የእኛ ላንጉጅ ይለያል። በቋንቋ አንገናኘም፣ በሀሳብ አንገናኘም። እሱ የወደቀው በቃ ዋጋ የለም ብል ኖሮ እኛ እሱ እንከተላለን። የወደቀው እያየ ነገ ይነሳል ይላል። በመውደቂ አይደለም እሱ የሚደሰተው፣ አሁንም ይነሳል። ስለዚህ እኛ ደግሞ መከተል ካለብን ማን ነው? ኢየሱስ ነው እንጂ ሰዎችን አይደለም። ስለዚህ ጻድቃን መውደቁን እየሰማችሁ ራሱ በመውደቁ ዙሪያ ለመስማት ብዙ አትቸኩሉ። አንድ ይሄ። ሁለተኛ ነገር ወደቀ እንትና እኮ እንዲህ ሆነ ጉዱ ፈላ ብላችሁ ለማውራትም አትቸኩሉም። አንድ ወሬ እንዳሰሚ ሁለተኛ ወሬ እንዳታውሪ
ዛሬ ቃሉ ምን ነበር? እኔ አምላክ እግዚአብሔር በድንገት ይጎበኛለሁ። እኔ አምላክ እግዚአብሔር ድንገታዊ ጉብኝት በዚህ ወር አደረግልሻለሁ። እስኪ እጅ ከፍ አድርጊ። ልጸልይላችሁ። ካሰባችሁ ቦታ አይደለም፣ ከምታውቁ ቦታ አይደለም። የሆነ ከማታውቁ ቦታ የሆነ ያላሰብችው ነገር፣ የሆነ ያላቀችው ነገር፣ እጅግ በጣም ትልቅ የሆነ ነገር፣ ያልታሰበ ነገር እኔ ወደ እጅሽ አስገባሻለሁ። ልብሽና ህይወትሽ ወደ እኔ መልሽ። እኔ ከአንቺ ጋር ይሆናለሁ። ደስታሽ ሙሉ ይሆናል። ክብርሽ ሙሉ ይሆናል። ደግሞ ስምሽ ይታደሳል። ኃይልሽ አማለ ይሆናል። አሁን የገባክን ያገኘሻል።